አንዳንድ ከተማ ላይ ያሉ ቸርቾች ይፈራሉ ስንመጣ ገናኝ በልሳን ስለመናገር ወይም ደግሞ ስለመጠመቅ አናነሳም። አስራታችሁን ክፈሉ መባ አምጡ ስጦታችሁን ስጡ እንጂ ከዛ ውጪ ያለው ነገር እናንተ አይደለም። የቤተክርስቲያን ሽማግሌ ምርጫ በሚደረግበት ጊዜ በየቤቱ እየተከደ ይቀሰቀሳል። አንድ ሰው መሐመድ ሆኖ ጌታን ከተቀበለ ስሙን አቤኔዘር ብለን ቀይረን መቀየር አለብን። ተመሳሳይ ነገር ተመሳሳይ ስራ በሶስትና በአራት ሰዎች መሰራቱ ምን ያክል ውጤታማ ነው? ከፍተኛ ብጥብጦች የተካሄዱባቸው ከተሞች የወንጌል አማኞች ያሉባቸው አይደሉም? እኔ ተጠርቻለሁ፣ እኔ ቪዥነሪ ነኝ፣ እኔ ኦርዴንድ ነኝ ብሎ ከህዝቡን ወደ ፈለኩት አቅጣጫ ሄዳለሁ። አንተ የምትመራው ተቋም ምን እያደረገ ነው? የሚኒስትሪ ፍቃድ ወሰድ ምን እንደምትሰራ አጣቅ። የቤተክርስቲያን መሪዎች ሆቴል ካልጠራቸው ማይገኙበት ሁኔታ እየተፈጠረ ነው። ዘረኝነት ከቤተክርስቲያን ወደ ውጭ ነው ኤክስፖርት የተደረገ ወይስ ከውጭ ወደ ቤተክርስቲያን ነው ኢምፖርት የተደረገ? የቤተክርስቲያናት መሪ አስተሳሰቡ በሙሉ በሆነ ሚዲያ የተቃኘ ሰው 11 ሰዓት ተነስቶ ነው ቤተክርስቲያን ነው፣ እኛ ደግሞ 4 ሰዓት ማህበረሰቡ ሲመጣኛ ነው። ወደ 7-8 ሚሊዮን ህዝብ ወደ ጌታ የመጣው በኢየሱስ አገልግሎት ፊልም አገልግሎት ነው። አድማጭ ተመልካቾቻችን ይህ እይታ የተሰኘው መርሃ ግብራችን ነው። እይታ በኤክሌሻያ ሚዲያ ስር የሚተላለፍ ሳምንታዊ ፕሮግራም ነው። ዛሬ በአዲስ ሐሳብ አዲስ እንግዳ ይዘን ወደ እናንተ መጥተናል። የዛሬው እንግዳዬ ዶክተር ግርማ አልታየ ናቸው። ዶክተር ግርማ ጥሪያችን አክብረው ስለመጡ እጅግ አድርጌ አመሰግናለሁ። እኔም አመሰግናለሁ። ለውይይት እንድመች አንቱ ይያልኩ ልቀጥል ወይስ አንተ ይፈቅዱልኝ? የትኛው ነው ይፈቅዱት እርሶ? እኔ አንተ ነው መፈቅደው። ዛሬ ካንተ ጋር የምንወያየው ከቤተክርስቲያን አመራርና ተያዥ ጉዳዮች ጋር ነው። እንዲሁም ደግሞ አንተ የምትመራው ሚኒስትሪንም የውይይቱ አካል እናደርጋለን። ከዛ ጋር ተያይዞ ሌሎች ሚኒስትሪዎችንም እንደዚሁ እንዳሰሳለን ባየር ላይ ጊዜው በቀነን ያክል። ውይይታችን የሚያተኩረው የቤተ ክርስቲያን እና የሚኒስትሪ አንጋፋ መሪዎች ለኢትዮጵያ ቤተ ክርስቲያን እና ለዚህ ትውልድ ሊያበረክቱት የሚገባውን አስተዋጽኦ በማሰብ ስለሆነ መጠነኛ ሙግት ልናደርግ እንችላለን፣ ገንቢ በሆነ መንገድ ልንከራከር እንችላለን። ሞቲቫችን ግን የእግዚአብሔር መንግስት መገንባት፣ የእግዚአብሔር መንግስት መስራት ነው። ለዛ ደግሞ ትክክለኛው ሰው ስለሆንክ እጅግ ደስ ብሎኛል። እንደው ዶክተር ግርማ ኢትዮጵያን ሲያስብ ቤተ ክርስቲያንንም ሲያስብ ለኢትዮጵያ የሚመቸው የአመራር ፍልስፍና ምን አይነት ይመስላል? አንተ አመራር ላይ ብዙ ትናገራለህ፣ ብዙ ስልጠና ትሰጣለህ፣ ጥናትህም ከአመራር ጋር ይያያዛል ልበል? እሱንም ስለማቅ ለኢትዮጵያ ምን አይነት ያመራል ፍልስፍና ያስፈልጋል ትላለህ? መጀመሪያ እንደ ሀገር እንቃኘው፣ ከዛ ደግሞ ቤተ ክርስቲያን ላይስ ምን አይነት ያመራል መንገድ ብንከተል ውጤታማ እንሆናለን ብለህ ታስባለህ? ጥያቄው ቀላል ጥያቄ አይደለም። አይደለም በጣም ብዙ ሰዓት ልንነጋገርበት ምንችል፣ ብዙ ሰዓትም ከተነጋገርን በኋላ ላንስማማበት ምንችል ቶፒክ ነው። ግን ኢትዮጵያ ስንል ኢትዮጵያ ስታቲክ አይደለችም። ማለት አንድ ቦታ የቆመ ማህበረሰብ የለንም። ኢትዮጵያ በየጊዜው እየተለወጠች የምትሄድ ማህበረሰብ ነች እና ይህ ማህበረሰብ ነው ያላት እና የትኛው ጋር ያለው ማህበረሰብ አሁን ለዚህ አሁን ባለንበት ዘመን ካልን እሱን ስትመለከት ማህበረሰቡን ቫራይቲ ነው። አንዳንዱ ስለ ራሴ ራሴ መወሰን እችላለሁ በቂ እውቀት አለኝ የሚል ማህበረሰብ አለ። ሌላው ደግሞ ጋይዳንስ ያስፈልገኛል፣ የሚመራኝ አቅጣጫ ራሱ የሚያስቀምጥልኝ መሪ ያስፈልገኛል የሚል ማህበረሰብ ልታገኝ ትችላለህ። አንዳንዱ ደግሞ ጭራሽ ስለሚመራው ፖለቲካ ጉዳዩም ያደለ ሰው ደግሞ ታገኛለህ። ስለዚህ ቫራይቲ ነው። ግን ስቲል ማጆሪቲ ማህበረሰባችን በገጠር የሚኖር ነው። ሁለተኛ ነገር ደግሞ እኔ ባለኝ መረጃ መሰረት ወደ 59% የሚሆነው የኢትዮጵያ ህዝብ መጻፍና ማንበብ የማይችል 59% ነው። የኢትዮጵያ ህዝብ መጻፍና ማንበብ የማይችል ማህበረሰብ ነው ገና ያለን። ስለዚህ ምን ይላሉ፣ በጣም ብዙ አይነት የአመራር ስልቶችን ሰዎች ሰጀስት ካረጉ በኋላ ወይም ደግሞ ይሄ ቢሆን ብለው ካነሱ በኋላ ብዙ ኢትዮጵያ ውስጥ ዲክታተርሺፕም አይጠላም ግን
benevolent dictator ማለት አለ ለህዝብ የሚወድ ለህዝብ የሚራራ ለህዝብ ልብ ያለው ግን ደግሞ ጣባቂ ያለ አቋም ደግሞ ያሳይ እንደዛ አይነት መሪ ያስፈልጋል ህዝቡ ሚራራለት ይፈልጋል የሚወደው የሚያስብለት የሚጨነቅለት መሪ ያስፈልጋል at same time ግን አንዳንድ ነገሮችም ደግሞ አቅጣጫ ማሳየት የሚያስፈልግበት ሁኔታ አለና እነዚህን ኮምባይን ማድረግ በጣም ቀላል አይደለም አንድ ሰው ነገሮችን በራሱ መምራት ከጀመረ ዲክታተር መሆን ከጀመረ ማለቂያ የለም እንትን የለውም ራሱን ካልመለሰ ካልተገራ ሊወጣ ይችላል ከመስመር ሳይያቀው ማለት ነው ሊያፈነግጥ ይችላል ስለዚህ ጥንቃቄ ያስፈልጋል በአጠቃላይ ግን የትኛውም አይነት አመራር ይኖር ዲሞክራቲክ አመራር ይሁን ዲክታቶሪያ ቤንሆቨለንት ዲክታተር የምንለው ስታይል ይኑር ዋቴቨር the most important thing አመራር ቼክ ኤንድ ባላንስ ከሌለው በተወሰኑ ግለሰቦች ላይ አመራር ማንጠልጠል አዋጭ አይደለም አመራርን ከመስመር እንዳይወጣ የሚያደርገው ቼክ ኤንድ ባላንስ ነው ለዚህ ነው ከጥንት ጀምሮ አመራር ያስተዳደር ማቀፎቻችን በቼክ ኤንድ ባላንስ ላይ ተመሰረቱ እንዲሆኑ ታስቦ የሚሰራው ማለት ነው እዚህ ጋር ህግ የሚያወጣው አካል አለ ህግ የሚያወጣው አካል ህግ ደግሞ የሚያስፈጽመው አካል ህግ የሚተረጉመው አካል የሚባለው አለና ህግ የሚተረጉመው አካል ጭቅጭቆች ከተነሱ በህጉ ላይ መስማማት ካቃተን ሄደን የአገሪቱ ህግ ይሄ ነው ብሎ አቅጣጫ የሚያስቀምጥ ነው ህግ የሚያወጣው አካል ደግሞ አገሪቱ መተዳደር ያለባት በዚህ ነው ብሎ መሄድ ያለበት ያንን ደግሞ የሚያስፈጽመው አካል ደግሞ አለ እና የሚያስፈጽመውን አካል ህግ የሚያወጣው አካል ይቆጣጣራል ያወጣውትን ህግ በትክክል ያወጣውትን ፖሊሲ ያጸደቁትን በጀት በትክክል ያስፈጸምክ ነው ወይ ብሎ ይቆጣጣራል የኛ ሀገር ችግር የቼክ ኤንድ ባላንስ ጉድለት ነው እነቱን ለማናገር እንጂ አሁን بنሰራበት ሲስተም አለ ግን ሰዎች በተፈጥሯችን ቼክ ኤንድ ባላንስ ላንወድ እንችላለን በቃ ተለቅቄ መስራት ፈልጋለሁ ማለት ግን በራሱ በጎ ነገር ያለው ቢመስልም ሰው ስለሆንክ ግን ለራስም ቢሆን ሉጋን ማስቀመጥ ጠቀሜታ አለው በመጨረሻ አዘ ኤንድ ያንድ መሪ አስተዋጽኦ የሚለካው የሚመራውን ህዝብ በጠቀመበት መጠን ነው ምን ያህል ህዝብን ጠቀም ያለው ምን ያህል ሰርቭ አርግ ያለው ባይ ዘ ወይ አንድ ሰው ሚኒስትር ሲባል ሚኒስትር ማለት እኮ አገልጋይ ማለት ነው ትርጉሙ እዚህ ጋር ሚኒስትሪ ማለት አገልግሎት ብለን እንደምንተረጉመው ሚኒስትር ማለት አገልጋይ ማለት ነው እና ህዝቡ ምን ያህል አገልግሏለሁ 3 አመት ይሰጠኝ 5 አመት ይሰጠኝ አስራማት ይሰጠኝ ህዝቡም የህዝቡን ህይወት በለወጥክበት መጠን ፕሮግረስ ባደረከው መጠን ነው ያንተ እንት የሚለከ እዛ ላይ ቼክ ኤንድ ባላንሱ ህዝቡን ወደ ማገልገል የሚጠቅመኝ ከሆነ በደስታ መቀበል ያስፈልጋል የሚጠቅመን ከሆነ ያንን በደስታ መቀበል አለብንና እንግዲህ ይሄ ነው አጠቃላይ እንዳልኩ በጣም ሰፊ ሐሳብ ነው የጠየከኝ ግን ባጭሩ የተወሰነ እይታ እንድታስቀምጥ ነው ሰፊ ጊዜ እንደሚፈልግ አቃለሁ ገና በመሐልም ያነሳ ነው እንዳልን ግን መጀመሪያ ያደረኩበት ነገር ሆም ብዬ ነው እንደው አንዳንድ ጊዜ ይሄ የኛ ይሄ የምንከተለው የዚህ ፕሮግራም አላማ ለቤተክርስቲያን መሪዎችም ለሌሎችም መሪዎች አቅጣጫን እይታን ወይም ደግሞ የሆነ ነገር አስተዋጽኦ ማድረግ ስለሆነ ከዛን ጀምር ብለን ነው እስኪ ቤተክርስቲያን አካባቢ ያለውን ነገር አሳየንና ከዛ አንተ ወደምትመራው ተቋም እንሄዳለን ፊትና ያለ ያረኩት ሆም ብዬ ነው መጀመሪያ ከዚህን ጀምር ከዛ ግን ትንሽ ፈታ ስንል በደምስ ከማሽን በኋላ ወደዛ እንመጣለን እስኪ ቤተክርስቲያን አካባቢ ያለውን ነገር እንግዲህ ያንዳንዱ ተቋም ወይም ያንዳንዱ ዲኖሚኔሽን የራሱን ያመራር ስታይል መምረጥ መብቱ ቢሆንም ግን ውጤታማ ነው ብለ የምታስበው በአመራር ዙሪያ ላይ እንዳነበበ ሪሰርች እንዳረገ እንደጻፈም በዛ ዙሪያ እንደሚሰራም ሰው ቤተክርስቲያን ምን አይነት ያመራር መንገድን ብትከተል ውጤታማ ትሆናለች ኢትዮጵያ ውስጥ በተለይ የወንጌላውያኑ ሰርክል ማለት ነው መጀመሪያ አንተ ለመምራት በመተነሳበት ጊዜ የምትመራውን ተቋም ማወቅ አለብህ ምን አይነት ተቋም ነው የምትመራው አመራር መሪዎች ቢኖሩትም እንደ ተቋሙ ማንነት ይለያያል ተቋሙ ነው ከተቋሙን ይመስላል አዎ ተቋሙን ይመስላል ለምሳሌ ሚሊተሪ የሚመራ ሰው complete obedience ነው የሚጠይቅ absolute obedience መታዘዝ አለብህ ሃይራርኪ አስፈላጊ ነው ያ በሚሊተሪ ሰርክል ይሰራል
ሚሊተሪ ነው የሚመራው። ቢዝነስ ሰርክል ስትመራ ደግሞ ቢዝነሱ የራሱ የሚጠይቀው ያመራር ስታይል አለ። እሱ ማወቅ አለበት። ፖለቲክስ የራሱ አመራር፣ ዲፕሎማሲ የራሱ አቅጣጫ አለ። ስለዚህ እኔ መጀመሪያ ደረጃ መነሳት ያለብን የቤተ ክርስቲያንን ማንነት ዲፋይን በማድረግ ነው። ማነች ቤተ ክርስቲያን ብለን ስናውቅ የሚገባትን አመራር ደግሞ ልናስቀምጥ እንችላለን። ሲ ቤተ ክርስቲያን ባለቤት ያላት አካል ነች። ጌታ አላት፣ ባለቤት አላት። እዚህ ቤተ ክርስቲያን ላይ የሚመሩ ሰዎች በሙሉ ባላደራዎች ናቸው። ስለዚህ በመጀመሪያ ደረጃ በማንነት ደረጃ በአይደንቲቲ ደረጃ ሲነሳ ቤተ ክርስቲያን ላይ ያሉ ሰዎች የሚመሩ መሪዎች ናቸው ይባላል። መሪ አላቸው። መጀመሪያ ለመሪው ለመመራት ፈቃደኛ የሆኑ መሪዎች መሆን አለባቸው። ምን ማለት ነው? ለጌታ ራሳቸውን የሰጡ መንፈስ ቅዱስ የሚመራቸው የእግዚአብሔር ቃል የሚመራቸው የሚመሩ መሪዎች ናቸው መሆን ያለባቸው። ሁለተኛ ያ የሚመሩት ህዝብ የነሱ አይደለም፣ የሌላ ባለቤት አለው። በደም የተገዛ ነው፣ ዋጋ ከፍሎ የገዛው ባለቤት አለው ማለት ነው። በዚህ ውስጥ ግን ባላደራነትን ስታስፈጽም ብዙ የአመራር ስታይሎች ወይም ክሪኤቲቭ መሆን ትችላለ፣ ፈጠራ አክለህ ውጤታ ማለት ሆን ትችላለ። ስለዚህ አንተ እንደ መሪ ይህንን ከተገነዘብክ በኋላ ቅድም ያልከውን ይሄ ባላደራነትን ከተገነዘብክ በኋላ ሌላ አለቃ እንዳለብህ ሌላ መሪ እንዳለብህ ካወቅክ በኋላ አንተ ተመሪ መሆንን ከተገነዘብክ በኋላ ስፔስ ይፈቅድልሃል። አንተ የራስህን የአመራር ስታይሎች ፈጠራዎች አክለህ የተሰጠህን ተልእኮ ወደፊት ለማስኬድ እንትኑ ዝግ አይደለም። መንፈሳዊ አመራር ዝግ አይደለም፣ የቤተ ክርስቲያን አመራር። ከዛ አንጻር እንግዲህ ትልቁ መታየት ያለበት ቤተ ክርስቲያንን የኔ ነው የኔ ነች እንደፈለግኩ አደርጋታለሁ ማለት አይቻልም። አስምረን መነሳት ያለብን ነገር ቤተ ክርስቲያን ባለቤት አላት። ከላይ ካለው ባለቤት በተጨማሪ ገንዘቡን ጉልበቱን ጊዜውን ሰጥቶ ቤተ ክርስቲያንን ተቋም አድርጎ የመሰረታት ህዝብ አለ። አንተ ለሁለቱ ተጠያቂነት አለብህ። ለሚመራ ህዝብ ተጠያቂነት፣ ለምትመራው ህዝብ ተጠያቂነት አለብህ። ለሚመራህ ጌታ ተጠያቂነት አለብህ። ስለዚህ ከህዝቡ ጋር እየተመካከርክ ጌታን እየተከተልክ መምራት ይጠበቅብሃል። በዚህ ውስጥ እንግዲህ ምን አይነት ስታይል እንትን ወስን ሲባል አሁንም እኔ በዛ ውስጥ በየጊዜው አንዳንዴ በመተመራበት ጊዜ ህዝቡን እያንዳንዱን መመሪያ ከአንተ የሚጠብቅበት ጊዜ ላይ ብዙ መመሪያ እየሰጠህ እያስተማርክ አቅጣጫ እያሳየ አንተ ዩ አር ብዙውን እውቀቱ አንተ ጋር ከሆነ አድቫንስ ካደረግ አንተ እንደዛ ልትመራ ትችላል። ግን ማህበረሰቡ ደግሞ ማቹር እያደገ ሲመጣ ለማህበረሰብ ውስጥ እያደጉ ላሉት መሪዎች ስፍራ መስጠት መገዛት ያስፈልጋል። እኔ በአጠቃላይ ማበረታታው ቤተ ክርስቲያን ውስጥ እግዚአብሔር የሚጠራቸው ኦርዴን የሚያደርጋቸው መሪዎች አሉ፣ ማህበረሰቡን ወክለው ደግሞ የሚመጡ መሪዎች አሉ። ሁለቱም መሪዎች ናቸው ምለው የእነዚህ መጣጣም ነው አመራርን ያመጣል ብዬ ማስበው። በአንድ በኩል ማየው ከቤተ ክርስቲያን ተወክለው የሚመጡ መሪዎች አንዳንዴ ታስቦባቸው እውነተኛ ሰዎች ይመረጣሉ። አንዳንዴ ደግሞ ኮንግሬጌሽኑ ይነዋል አለ በሞቢላይዜሽን በፖለቲካ እንትንም የሚመርጣቸው ሰዎች አሉ። በዚህ በኩል ደግሞ በምርጫ ሳይሆን በጥሪ የመጡ ደግሞ ሰዎች አሉ። አሁን ለምሳሌ አንዳንድ ሰው አገልጋይ የሚሆነው ስለመረጠ ብቻ አይደለም፣ እግዚአብሔር እዛ ቦታ እንዳገለግል ልኮኛል ብለው የሚመጡ ደግሞ ሰዎች አሉ። እነዚህ ሁለቱ እንዴት ነው ኢንተግሬት የሚያደርጉት? አንዱ ለአንዱ እንዴት ነው ስፔስ የሚሰጠው? ይሄኛውም አገልግሎቱን ሲያገለግል እኔ ተጠርቻለሁ፣ እኔ ቪዥነሪ ነኝ፣ እኔ ኦርዴንድ ነኝ ብሎ ከህዝቡን ወደ ፈለግኩት አቅጣጫ ሄዳለሁ የሚለው ነገር የራሱ አደጋ ይዞ ይመጣል። እነዚህኛዎቹም ደግሞ ይሄኛው እንዳይወጣ ነገሮችን ይዘው ተቆጣጥረው ስፔስ አለመስጠት ሁኔታ ከተፈጠረ ደግሞ ተስፋ መቁረጥ ፍራስትሬሽን ይፈጠራል። ስቲል እነዚህ ሁለቱ በቤተ ክርስቲያን ታሪክ መጽሐፍ ቅዱስን በደንብ አድርገ ስታንጠና የተጣጣሙ ናቸው። አብረው ነው የሚሄዱት፣ ሰፐሬት ሆኖ አያውቁም። ዲያቆናት አሉ፣ የቤተ ክርስቲያን ሽማግሌዎች አሉ፣
እረኞች፣ መጋቢዎች፣ ሐዋርያት፣ ወንጌላውያን፣ ነቢያት አሉ ቤተ ክርስቲያን ውስጥ። እነዚህ ይህንን ኦቨርላፕ የሚያደርግ ሲስተም ለቤተ ክርስቲያን ጠቀሜታ ነው አለው ብዬ ነው የማስበው። አሁን ኢትዮጵያ ቤተ ክርስቲያን ውስጥ እያነሳን ያለነው ትልቁ ፈተና ወደ አንድ በኩል የማጋደል ችግር ነው ብዬ ነው የማስበው። ወደ አንዱ አቅጣጫ በጣም ያጋድላል። ብዙ ጊዜ የምናየው አሁን አንዱ ላይ ጉልበቱ እንትን ብሏል፣ ደንድኗል። ሌላኛው ፓርት በጣም ስስ ነው፣ አቅምም የለውም ተሰሚነትም የለውም። እንደውም ብዙ ጊዜ የሚባለው ሪሶርሱን ስለ ይሄ አስራታችሁን ክፈሉ፣ መባ አምጡ፣ ስጦታችሁን ስጡ እንጂ ከዛ ውጪ ያለው ነገር የእናንተ አይደለም የሚለው አይነት አካሄድ በጣም እየበዛ የሄደበት። ቅድም ካነሳኸው ላይ እንደው ዝም ብዬ ተጨማሪ ነገር ዘግተነው እንደኔር ብዬ ነው። ቤተ ክርስቲያን ባለቤት ያላት ትመስላለች አሁን በእኛ ሀገር። እስኪኛውን ደግሞ ተጨማሪ ነገር ቤተ ክርስቲያንን ባለቤት ማሳጣት ከሁለት ሳይድ ልታየው ትችላለ። ከሁለቱም ሳይድ አንዱ ጌታ የቤተ ክርስቲያን ባለቤት ነው፣ እንትኑ ኮንግሬጌሽኑ ምእመኑም የቤተ ክርስቲያን ባለቤት ነው። ጌታ የቤተ ክርስቲያን ባለቤት ነው፣ በደም የዋጀው ህዝብ ነው። ህዝቡ ደግሞ እንደ ተቋም በምትመለከትበት ጊዜ አስራቱን ከፍሎ መባውን ሰጥቶ አባል ሆኖ አገልግሎ ያቆማት ተቋም ነች ቤተ ክርስቲያን። እነዚህ ሁለቱ ይሄኛው ፓርት ነው። አሁን እኮ ይሄኛው ፓርት በእኛ ሀገር አሁን ኢቭን አዲሶቹ ብዙ ሰው አዲሶቹን ይከሳል። ኢቭን የቆየን እንኳን የሚሉትም ቢሆኑ ብዙዎቹ አሁን በቡድን የተደራጁ ናቸው። ያ እሱን ልመጣለን። ያ እሱን እንድትነካው ብዬ ነው። አዎ ማለት ምንድን ነው አሁን እዚህ ጋር ባላንሱ የት ነው? የቆዩትም የሚባሉት ጋር እኮ የራሱ እኮ ችግር አለው። የስ በጣም ችግር አለው። በምርጫ ነገሮች ምናምን ወደፊት ፑሽ ይደረጉና የአንዳንድ ከተሞች ሲሄድ ምሰማው የቤተ ክርስቲያን ሽማግሌ ምርጫ በሚደረግበት ጊዜ በየቤቱ እየተኬደ ይቀሰቀሳል ምናምን። ፎር ዋት? አንተ የቤተ ክርስቲያን ሽማግሌ ለመሆን ያን ያህል እንደ ፖለቲካ ኦፊስ የምትቀሰቅሰው በቡድን የምትገባው ለምንድን ነው? ምኞት ማገልገል ከሆነ ማለት ነው። ቤተ ክርስቲያን የምትሰጥበት ቦታ ነው እንጂ አንተ የምትቀበልበት ቦታ አይደለም። ዩ ጊቭ ዩር ታይም ዩር ማኒ፣ ገንዘብን ጉልበትን ያለህን ነገር የምትሰጥበት የምታፈስበት ቦታ ነው እንጂ እኔ ይሄ ካልተሰጠኝ ምናም ብለ እንት የምትልበት ያን ያህል ቅስቀሳ ገብተ ምናም። እሱም በጣም ራሱን የቻለ በጣም ጽንፍ የወጣ አደገኛ አካሄድ ነው። ይህ ኮንግሬጌሽናሊስት አካሄዱ ማለት ነው። በዚህም ደግሞ ያንን ደግሞ እየተቃረነ ደግሞ እኔ ነኝ ቪዥነሪው፣ እኔ ነኝ ይችን ቤተክርስቲያን የጀመርኩት ምናምን፣ ከዛ ጌታም እዛ ውስጥ ፓርቲ የለውም ኮንግሬጌሽኑም የለውም፣ ገንዘቡን አዋጥቶ ምናምን አድርጎ ቤቱን ተከራይቶ ምናምን የሚያስኬደው ያ ሁሉ ህዝብ ምንም ፓርቲ የለው። የሆነ ሰው መጥቶ የዚህ ሁሉ አለቀ። ሁለቱም ጋር ጽንፈኝነት ነው ያለው። ሁለቱም ጋር ጽንፈኝነት ነው ያለው። ጌታ በቤተ ክርስቲያን ስትራክቸር ውስጥ ሁለቱም ነው ያስቀምጠው። ኮንግሬሽኑን የሚወክሉ ሽማግሌዎች፣ ምእመኑን የሚወክሉ ሽማግሌዎች አሉ። አገልግሎቱን እንዲያገለግሉ እና ያንን ማህበረ ምእመናን እንዲያስታጥቁ የት ከሰማይ እየተመደቡ ደግሞ የሙሉ ጊዜ አገልጋዮች። እነዚህ ከሰማይ አልተመደቡ ማለት አይደለም። ሁሉም ከሰማይ እየተጠራ ነው። ሁሉም በጌታ ደም የተዳነ ነው። ግን እንደነዚህኛዎቹ ሌላ ፕሮፌሽን ላይ ኢንጌጅ እንዲያደርጉ ያልተፈቀደላቸው ወይም ደግሞ 100% ጊዜያቸውን እዚህ ህዝቡን እንትን በማድረግ እንዲያገለግሉ የተጠሩ ሰዎች አሉ እዚህ ጋር። እነዚህኛዎቹ ኮንግሬጌሽኑ እንዳይበደል እየመሩ ገብቷል፣ ህግና ስርዓትን አስከብረው ለእነዚህ በር መክፈት ህዝቡን እንዲያገለግሉ ስፒሪቹዋል ሚኒስትሪውን መንፈሳዊ አገልግሎቱን ለእነዚህ ስፔሱን መስጠት አለባቸው። ከዛ ውጭ ግን ለመንፈሳዊ አገልግሎት የተጠራ ሰው ገብቶ ገንዘብን ማኔጅ የሚያደርግ ከሆነ ገንዘብ ማኔጅ የሚደረግ ስል ምን ነው? ቤተክርስቲያኗ ለምሳሌ በዚህ ዓመት ይህን ያህል ገንዘብ ለመንፈሳዊ አገልግሎት መድብ ያለው ካለ ያንን መንፈሳዊን አገልግሎት የሚመራው ሰው ነው ማኔጅ ማድረግ ያለበት ከአገልግሎቱ ጋር የተያዘ ስለሆነ። ግን እንደ ቤተ ክርስቲያኗ እንደፈለገ አውጥቻ ወርዳት አለው እኔ ነኝ እንትን ብለው ካለ ግን አንደኛ ያለውን ምእመን ዋነኛ ኮንትሪቢተር የሆነውን ምእመን እንደሌለ ቆጥሮ መሄድ ነው። እዚህ ጋር ደግሞ
ባላደራ አድርጎ ያስቀመጠነና ነገ ተጠያቂነት ያለብንን ደሞ ጌታና አካል ደግሞ አለማየት ነው። ስለዚህ በአጠቃላይ የቤተክርስቲያን መሪ ሁለት ሳይድ ተጠያቂነት አለበት። ለህዝቡም ተጠያቂነት አለበት፣ ለጌታም ተጠያቂነት አለበት። አንተ የምትመራው ተቋም ምን ያደረገ ነው? በምን ሁኔታ ላይ ናችሁ? በጣም አጠር አርገ አንድ ሁለት ሶስት ብለ ምታሳየን ነጥብ አለ? እኔ የምመራው ተቋም ግሬት ኮሚሽን ሚኒስትሪ ኢትዮጵያ ወይም ታላቁ ተልእኮ በኢትዮጵያ ይባላል። ግሬት ኮሚሽን ሚኒስትሪ ኢትዮጵያ ኢትዮጵያ ውስጥ ማገልገል ከጀመረ 45ኛ አመቱ የመጣ ነው ያለው። አንድ ትልቅ የሆነ የዓለም አቀፍ መንፈሳዊ እንቅስቃሴ አካል ነው። ምንድነው አገራዊም አገልግሎት ነን፣ ግን የሙቭመንቱ የዛ እንቅስቃሴ ደግሞ አካል ነን። አንድ ላይ ተባብረን ነው የምንሰራው። ዓለም አቀፍ ቢሮ አላችሁ? ዓለም አቀፍ ቢሮ አለን። ካምፓስ ክሩሴድ ፎር ክራይስት ይባላል። በጣም ሰፊ የሚሽን ድርጅት ነው። በዓለም አቀፍ ደረጃ ኦልሞስት የሌለበት ሀገር አለ? እንዲ አሁን በጣም ብዙ ሀገሮች ላይ ነው። ከ190 ሀገሮች በላይ ቢሮዎች አሉት። ወደ 27,000 የሙሉ ጊዜ አገልጋዮች ያሉት ተቋም ነው። ብዙ ዩኒቨርሲቲዎች አሉት፣ ሚዲያ ተቋሞች አሉት። እንደዚህ ነው እና የዛ አካል ሆኖ የዛ ራእይ ያንን ራእይ ቀርቶ ነው ኢትዮጵያ ውስጥ የጀመረው። በኢትዮጵያውያን ሰዎች የጀመረው ወስደው ሄደው ስልጠና ወስደው ራእዩን ካዩት በኋላ ይህን ደግሞ በእኛ ሀገርኛ ማስጀመር እንችላለን ያሉ ኢትዮጵያውያን የዛሬ 45 ዓመት አካባቢ በደርግ ዘመን የጀመሩት አገልግሎት ነው ማለት ነው። ግሬት ኮሚሽን ወይም ታላቁ ተልእኮ በየዘመኑ የተጫወታቸው ሚናዎች አሉ። በጣም ዳይናሚክ አገልግሎት ነው። ራሱን በየጊዜው ይቀይራል። ዘመኑ ዲማንድ የሚያደርገውን ነገር መልስ ለመስጠት ጥረት የሚያደርገው ለምሳሌ በደርግ ጊዜ ትልቁ አገልግሎታችን አንደርግራውንድ የነበረችውን ቤተ ክርስቲያን መሪዎችን ማሰልጠን ላይ፣ ወንጌል ስርጭት ላይ፣ ደቀ መዝሙርነት ላይ፣ ማቴሪያል ራሱ ማቅረብ ላይ፣ የተደራጀ ማቴሪያል፣ የስልጠና ማቴሪያሎች ማቅረብ፣ ቪዥን መስጠት፣ ማሰልጠን ላይ ከፍተኛ አስተዋጽኦ አድርጓል። አሁን በጣም ሲኒየር የሆኑ የኛ ታላላቁ የሆኑ መሪዎችን ሳገኝ ያንን ጊዜ አስታውሶ ይነግሩኛል። እኔ መጀመሪያ ስልጠና የወሰድኩት ከታላቁ ተልእኮ ነው የሚሉ ከተማ ውስጥ ያሉ መሪዎች አንድ ሁለት ሶስት ብለህ ብትጠቅስ በየከተማው ያሉ መሪዎች ይህንን ይነግረዋል። ስለዚህ ያ ዘመን ኒው ላይፍ ይባላል። ኒው ላይፍ ትሬኒንግ ሴንተሮች ይባላሉ። እነዛ ኒው ላይፍ ትሬኒንግ ሴንተሮች ላይ ያተኮረበት ነው። ከዛ ሲመጣ 1983 የመንግስት ለውጥ ሲደረግ 1984 ተመዘገበ። እስከዛ ሳይመዘገበ አንደርግራውንድ ነበር የሚሰራ ነው። ተመዘገበ። ከተመዘገበ በኋላ ኢመርጅ ያደረጉ አገልግሎቶች አሉ። የተማሪ አገልግሎት ያኔም በደርግም ዩኒቨርሲቲዎች ላይ እንሄድ ነበር። ያው ፍሪደሙ ሊሚትድ የሆነ ቢሆንም ስንመዘገብ ግን ኦፕል ዩኒቨርሲቲዎች ውስጥ ገባን። ከዛ የኢየሱስ ፊልም ደግሞ አገልግሎትን በከፍተኛ ሁኔታ በሀገሪቱ ውስጥ ይዘን መንቀሳቀስ ጀመረን እና እነዚህ በጣም ከፍተኛ ተጽዕኖዎች ያደረጉ አገልግሎቶች ናቸው። የተማሪዎች አገልግሎት እና የኢየሱስ ፊልም አገልግሎት እና ከፍተኛ ተጋድሎ ነው የኢየሱስ ፊልም አገልግሎት ያደረገው። ጨለማ መንደሮች ውስጥ ገብቶ ጨለማን እየገፈፉ ለህዝቡ ወንጌልን ማድረስ፣ እዛ ቦታ ላይ ቤተ ክርስቲያን እንዲተከል ማድረግ ላይ ከፍተኛ አስተዋጽኦ አድርጓል ባለፉት አመታት። ከዛ የኢየሱስ ፊልምን በህዝቡ በሚናገረው ቋንቋ መተርጎም፣ ተርጉሞ ደግሞ ሄዶ በየገጠሩ ገብቶ ማሳየት። ፊልሞቹ በሚታዩበት ጊዜ ቀላል አይደለም ማለት በቃ ከሴጣን አሰራር ጋር ፊት ለፊት የምትጋፈጥበት። እንዲያው አንድ ሴናሪዮ ፔንት ማረግል ጭልጥ ያለ መንደር ውስጥ ጀነሬተር ይዘ ሄደ እንትኑ ስታበራው ፊልሙን በትልቅ ማይክ 10,000 ሰው ለስ ሊሰበሰብ ይችላል አከባቢ። ከዛ እንግዲህ በጣም ከቴክኖሎጂ የራቀ በጣም ሩቅ የሆነ መንደር ነው። እዛ መንደር ላይ አንድ ብጥብጥ ከተነሳ እና የሆነ ነገር ተቃውሞ ከተነሳ አንተን የሚያድንህ እግዚአብሔር ብቻ። ዋጋ የሚያስከፍል አገልግሎት ነው። በጣም እንጂ በጣም በጣም ዋጋ የተከፈለበት ነው። ግን ደግሞ እነዛ ቦታዎች ላይ በጣም ብዙ ቤተክርስቲያናት፣ በሺዎች የሚቆጠሩ ቤተክርስቲያናት ተተክለዋል ማለት ነው። እንግዲህ እኛ ባለን ክሩድ ስታስቲክስ መሰረት ባለፉት 20 ምናምን ዓመት ከ20 እስከ 30 ዓመት ባሉት ጊዜያቶች ይህንን የኢየሱስ ፊልምን ይዘን በወጣንባቸው ጊዜያቶች ወደ 40 ሚሊዮን ህዝብ
በኢትዮጵያ ውስጥ ወንጌልን በየገጠሩና በየከተማው እንዲሰማ የተደረገው ይሄ በቲቪ ምናስተላልፈው ምናምን ሳይቆጠር ማለት ነው። ዋን ቱ ዋን ይሄድን በየቤቱ ምናሳየውን 1000 ሰው 2000 ሰው 10000 ሰው ስክሪን ያረገ ምናሳየውን ቆጥረ ማለት ነው። ከዛ ውስጥ ወደ 7-8 ሚሊዮን ህዝብ ወደ ጌታ የመጣው በኢየሱስ አገልግሎት ፊልም አገልግሎት ነው የሚል መረጃ አለንና እነዚህ ደግሞ ራሚባዙ ናቸው። አንድ ጊዜ ላይክ ወደ ጌታ መጣ ብሎ ስታቲክ ሆኖ የሚቀጥል አይደለም። የተከሉ ቸርቾች ራሳቸውን ያበዛሉ። ግን ግሬት ኮሚሽን የራሱ ቸርች የለውም፣ ያው ቸርቾችን ነው የምናገሰው። በአንጻሩ እንዳልኩ ደግሞ ዩኒቨርሲቲ ካምፓሶች ውስጥ ሃይ ስኩሎች ውስጥ ገብተናል። ፋስት ፎርዋርድ ነገሮች ደግሞ እንትን ያደርጉ ሲመጡ የመሪዎች የባለስልጣናት የከፍተኛ ባለሙያዎች አገልግሎት እነዚህን ጀመርን። እሱም በጣም ትልቅ አስተዋጽኦ እያደረገ ያለ ነው። በፊትም አስተዋጽኦ ሲያደርግ የነበረ ነው። ከዛ ደግሞ ሌሎች ዳይመንሽኖችን ጨመርን። የጂሰስ ፊልምን በጊዜ ሂደት ወዴት ቀየርን። ሄዶ ጂሰስ ፊልምን አሳይቶ ከመምጣት ባሻገር ለምን እኛ ራሳችን የቤተ ክርስቲያን ተከላ ስራ ላይ አንገባም? ኮሚኒቲው ጋር አንዱ አመት ሁለት አመት ቲማችን ሴትል አድርጎ አንድን አካባቢ መርጦ እዛ አካባቢ ቤተ ክርስቲያናት እንዲተከሉ መርዳት የሚለው ደግሞ የዛሬ 10-11 አመት አካባቢ የጀመርነው ነው። በነዛ እንኳን አሁን ባለፉት 11 አመታት ይህንን ፕሮግራም ከጀመርን ጀምሮ ወደ 8000 ቦታዎች ላይ አነስተኛ ቤተ ክርስቲያናት የቤት ህብረት ቤተ ክርስቲያናት እንዲጀመሩ ረድተናል። የኢየሱስ ፊልም እናሳያለን፣ ጌታን የሚቀበለውን ሰው እናደራጃለን። አካባቢው ላይ ካለ አጥቢያ ቸርች ጋር ተባብረን ማለት ነው። መጨረሻ ላይ ቸርቿ ናት ያንን ቴክኦቨር የምታረገው። እኛ እነሱ ነው የምታነሳልኝ ቁጥር መሬት ላይ ያለ ነው አይደል? ቁጥር ብቻ ያለ ያንዳንዱን የት ቸርቹ እንዳለ ልናሳየን እንችላለን። ኦኬ። አይ እንደው የሚሰማን ሰው በደንብ እንዲረዳው ቁጥር ብቻ እንዳልሆነ እንዲያገኝ ነው። አንድ ጥያቄ ላንሳለሁ በመሃል። ቴንክ ዩ በጣም ተጨማሪ እንትሄድበት ነው። እናንተ ዩኒቨርሲቲዎች ላይ ተሰራላችሁ፣ ሌላም ዩኒቨርሲቲ ላይ የሚሰራ ድርጅት አለ እዚህ አለ ኢቫሱ መሰለኝ ካልተሳሳትኩ። ኢቫሱም አለ በኦሮምኛ የሚያገለግል ልጆች አውቃለሁ። ከእነዚህ ጋር ለየብቻ ነው ወይስ በመተባበር ትሰራላችሁ? ቦዝ ነው። የራሳችንም አቅጣጫ አለን፣ ተባብረንም ኦቨርላፕ አድርገንም እንሰራለን። አብረን የሚያገናኘን ነገር ላይ አብረን እንሰራለን። ሁለታችንም ደግሞ ራሳችንን የቻልን እንትን አልሆነባችሁም? አሁን እስካሁን ድረስ ምንድን ነው ሁለታችሁ የምትሰሩት? ለእግዚአብሔር መንግስት ነው፣ ምንም ጥያቄ የለውም። በአፋርኛ የሚሰራ በአማርኛ የሚሰራ በእንግሊዝኛ በኦሮምኛ ለእግዚአብሔር መንግስት ነው የሚሰራው። ግን በአገልግሎቱ ላይ የፈጠረ ምንድን ነው አለመስማማት አልገጠማችሁም ወይ? ግጭት አልገጠማችሁም ወይ? ለምን በአንድ ተቋም ውስጥ ለምሳሌ አሁን አዲስ አበባ ዩኒቨርሲቲ ብለን እንያዘው፣ ሁሉንም ካምፓሶች ብለን በአዲስ አበባ ጠርተ ነው እናንተ እዛ አገልግሎት ይኖራችኋል። ይባሱ አለው፣ ሌሎች ሚኒስትሪዎች አላቸው። በዚህ መሀል የሚፈጠር እንትን የለም ወይ? የአገልግሎት አንደኛ የሪሶርስ ብክነት አይኖርም ወይ? ተመሳሳይ ነገር አንድ ቦታ ላይ መሆኑ ወይም ደግሞ በስራው ላይ የገጠማችሁ ችግር የለም ወይ? እስኪ እናንሳው። የሚቀጥለው ሳምንት ሌሎችንም ስለምጠራ እንደው ግር ገደን ከአንተ ጋር የሪሶርስ ብክነት ብዙ አይኖርም። ለምንድን ነው አገልግሎቶቹ ገና በጣም አልተደረሱም ነው? ለምን መሰለ ብክነት ስል ድግግሞሽ ይሆናል። እሱን ወደ እሱ ልመጣ። አንድ አይነት ለምሳሌ እናንተ ሮብ ብታደረጉ ፕሮግራም እነዛ ቅዳሜ ላደረጉ ይችላሉ፣ ግን ተመሳሳይ ፕሮግራም ነው፣ ተመሳሳይ ሰው ላይ ነው የሚሰራው። ያ እሱን ልመጣለ ነው። ያ በተቻለ መጠን ምንሰራቸው ነገሮች እንዳይደጋገሙ ነው ምንሰራ። እሱን የምታደረጉበት እንትን አለ ወይ? ግን የምትገናኙት? አዎ እንገናኛለን። እዛ ላይ የሚያገለግሉ አገልጋዮቻችን ይገናኛሉ፣ ይናበባሉ፣ አብሮ ይሰራሉ። በተቋም ደረጃ? በተቋም ደረጃም እንገናኛለን። በተቋም ደረጃም እየተናበብን ነው የምንሄደው። በየጊዜው እንገናኛለን፣ እንነጋገራል። ኦፍኮርስ ግን ለምሳሌ እኔ እና አንተ አንድ ስራ በምንሰራበት ጊዜ ሁለት ሰዎች በመሆናችን ምክንያትም የሀሳብ ልዩነት ሊፈጠር ይችላል። ስራን ስንሰራ አንተ እንዲህ ነው የምታየው፣ እኔ እንዲህ ነው የማየው። ኤኒ ቲም ውስጥ ፍሪክሽን አለ። እሱ ፍሪክሽን አለ ነበረ፣ እኔ ለወደፊትም ይቀጥላል ነው ብዬ ማስበው። ግን በጣም ጎርቶን ከአገልግሎት ሁለታችንንም አላስወጣ ነው፣ ሁለታችንም እያገለገል ነው ያለ ነው። ተማሪውን እኛ በዚህ በኩል እነሱ በዚህ በኩል ያግዙታል። ሞር ተማሪውን እንረዳለን። እኛ አሁን በአጠቃላይ ያለን የተማሪ ቁጥር በኢትዮጵያ ውስጥ ከጨመረው መጨመር አንጻር ካፓሲቲ የለንም። የሁለታችንም ተደምሮ የሁለታችንና ሌላም ቢመጣም የካፓሲቲ እጥረት አለ። የተማሪ ቁጥር የካምፓሶቹ ቁጥር በጣም ጨምሯል። ለምሳሌ እሱ ላይ አይደለም ዶክተር፣ በደንብ እንግዲህ ወይ በደንብ ሀሳቤን ማስረዳት አልቻልኩም። እነሱም እናንተም ትሰራላችሁ፣ የእናንተም ሰርታችሁ እነሱም ሰርታችሁ፣ ስራው አሁኑም ፍራ ይፈልጋል። እኔ እያልኩ ያለሁት ተመሳሳይ ነገር
ተመሳሳይ ስራ በሶስትና በአራት ሰዎች መሰራቱ ምን ያክል ውጤታማ ነው? ሁለታችሁም ኢትዮጵያውያን ናችሁ፣ ሀገር ውስጥ ነው ያላችሁት። ሶስቱም ብትሆኑ ሶስታችሁም ሪሶርስ የሰው ኃይል ገንዘብ ጊዜ ታባክናላችሁ። እዛ ለምን በንግግር አንድ አቅጣጫ ይዞ ምናልባት ከናንተ ዝም ብዬ ምሳሌ ነው ስለነሱ ምንም አላቀም ከናንተ የተሻለ ኢቫሶ የሰው ኃይል ካለው እናንተ ፋይናንስ ያቀርባችሁ እነሱ የሰው ኃይል አቀርበው ወይም ደሞ ሌላ እንደዚህ በመጣመር ለምን አልተሰራም? ለምን መሰለ አንድን ስራ ሶስት ሰው መስራቱ በድግግሞሽ አሰልች ነው በጣም ያ እሱ አው እሱ ላስረዳህ ነው የሞከርካለሁት። ምንድነው መሰለ እንደውም ኢትዮጵያ ውስጥ ያለን ሞዴል ለሌሎች ዓለሞች መቀዳት ያለበት ሞዴል ነው። ኢትዮጵያ ውስጥ ምን ሰራበት እስከዛሬ ሰራንበት ነገም በዛው ከቀጠልን ትልቁ ሞዴል ሆኖ ሊቀጥል ይችላል። ለምንድነው እስኪኛው ወላሳይህ ነው እሱ። ለምሳሌ ናይሮቢ ሂድ ወይም ደሞ ካምፓላ ሂድ፣ አንድ ዩኒቨርሲቲ አለ። አንድ ዩኒቨርሲቲ 10 ፌሎሺፕ ሊኖር ይችላል። ግሬት ኮሚሽን አለ፣ ኢቫሶ አለ፣ ላይክ እነሱ ኢንተርናሽናል ስማቸው ወይ ሌሎች ናቪጌተርስ አለ፣ ሌሎች ሎካል ሚኒስትሪዎች አሉ። 500 ክርስቲያን ተማሪ ወይም 1000 ክርስቲያን ተማሪ ካለ 100 ሆኖ ነው የሚሄደው። እኛ በግሬት ኮሚሽን ባለፉት አመታት የመረጠው አካሄድ ፌሎሺፑን ባለበት ፌሎሺፕ እናገዘው ነው። ከተለያየ ያንኑ ፌሎሺፕ ላይ ምን ይፈልጋል? ተማሪው ዲሳይፕልሺፕ ይፈልጋል፣ ወንጌል ስርጭት ግቢ ውስጥ መደረግ አለበት፣ የመጽሐፍ ቅዱስ ጥናት ያስፈልጋል፣ የመሪዎች ስልጠና ያስፈልጋል። ብዙ ነው የሚሰራው ስራ። አንድ ካምፓስ ላይ የሚመደበው ሰው ምናልባት 2 ሊሆን ይችላል፣ ከኛ አንድ ከነሱ አንድ ሊሆን ይችላል የሚመደበው። ስለዚህ በቂ አይደለም። 1000 የተማሪ ስብስብ ባለበት ወይም ደግሞ 500 የተማሪ ስብስብ ባለበት 2 ሰዎች ምናምን መደበ ገና ፌሎሺፑን በበቂ ሁኔታ የመጽሐፍ ቅዱስ ጥናት አታረግም፣ በበቂ ሁኔታ የሚሽን ሞቢላይዜሽን ማድረግ ምናምን ይከብዳል። ስለዚህ እኛ ጋር እንደውም ባለፉት አመታት ግሬት ኮሚሽን የመረጠው መንገድ ካሉት ፌሎሺፖች ጋር ሌላ ፌሎሺፑን ከምንበታት ነው 5-6 ከምናረገው እኛም የራሳችን አርገን ከምንበታት ነው አብረን እንስራ የሚል አቋም ነው። እሱ እንግዲህ ምንድነው መሰለህ ማቹሪቲ ይጠይቃል። ያንን ስሰራ አንዱ ለአንዱ ሰሚት አድርጎ መሄድ የእግዚአብሔርን መንግስት ማስቀደም ምናምን ይጠይቃል። አንዳንዴ ችግሮች ይፈጠራሉ። ምንድነው የኔ ቴሪቶሪ ነው አትግባብ የሚል ከሁለቱም ሳይድ የሚመጣ ግጭት ይፈጠራል። ያ እሱ ለእግዚአብሔር መንግስት ብለ ተሸክመ የምትሄደው ነገር ነው። ግን አለ ምንም ጥያቄ የለውም አለ። ግን ችለ ነው ቢያንስ አሁን ገብቷል ከደርግ መውደቅ ጀምሮ እንኳን ስንት አመት ከ30 አመት በላይ በዚህ ሂደት ውስጥ ሄደናል። ቢያንስ ለወደፊቱ ይሄንን ተከትለን እንሄዳለን። እንግዲህ እግዚአብሔር ያውቃል። ግን አንድ እርግጠኛ መሆን ያለብን ነገር ምንድን ነው መሰለ የተማሪው ቁጥር ማደግና የአገልግሎቶቹ ማደግ ፕሮፖርሽናል አይደለም። የተማሪ ቁጥር በከፍተኛ ሁኔታ ነው የዩኒቨርሲቲዎቹ ያደጉት። በአንጻሩ ሚኒስትሪዎቹ በበቂ ሁኔታ አድገዋል ወይ በበቂ ሁኔታ አላደግ? ሁለታችንም ሪኮግናይዝ የምናደርገው ነገር እኛ ከእንትኑን ጠብቀን ፔሱን ጠብቀን እድገቱን መጠኑን ጠብቀን እያደግን አይደለም ያለ። ስለዚህ እሱ ነው ስመለስልህ ወደ ግሬት ኮሚሽን ያው እንዳልኩ በየጊዜው አዳዲስ አሰራሮችን እያስተዋወቀ ነው የሚሄደው። ባለፉት አመታት ሌሎች ያው ግሬት ኮሚሽን በጣም የሚነሳባቸው ከተማ አቀፍ ዘመቻዎችን ማስተባበር፣ አብያተ ክርስቲያናትን ማስተባበር፣ ያስተባበሩ ከተሞች እንዲደረሱ የማድረግ ስራ ነው ሲሰራ የቆየው። ላይክ ሁሉም ፓራራሊ ነው የሚለው። የተማሪ ማገልግሎት እናገለግላለን፣ የባለስልጣናት የመሪዎች አገልግሎት እናገለግላለን፣ ቤተክርስቲያንን የማገዝ አገልግሎት እናገለግላለን፣ ቤተክርስቲያን ተከላ እናግዛለን። በየጊዜው ምን ያስፈልጋል እያለን ጋፑን እያጠናን አዳዲስ ነገሮች እያስተዋወቅን ነው የምንሄደውና ባለፉት 10 አመታት ያስተዋወቅ ነውና በከፍተኛ ሁኔታ ውጤታማ እየሆነ ያለው ደግሞ የዲጂታል አገልግሎት ሰው ወደ ሶሻል ሚዲያ ወደ ኦንላይን ሚዲያ በከፍተኛ ሁኔታ እየገባ ስለመጣ እሱን ዌብሳይቶች አሉን። የተለያዩ ዌብሳይቶች ሰው ስለ እግዚአብሔር ማወቅ ከፈለገ የሚጠይቅባቸው በአማርኛ፣ በኦሮምኛ፣ በትግርኛ የሚጠይቅባቸው ዌብሳይቶች፣ የተለያዩ መንፈሳዊ ጥያቄዎች የሚጠይቅባቸው ዌብሳይቶች፣ ዲጂታል አፕ እንደዚህ የመሳሰሉ ነገሮችን አሁን ተንትኜ ልጨርሳቸው ማልችለው ራሱን የቻለ ትልቅ ሴንተር አለ። ከዛ ደግሞ እየተወለደ ያለ አሁን ሚዲያ ብሮድካስት ሚዲያ ደግሞ እየገባን ያለ ነው።
ምንድነው ሚዲያ ላይ ኮመንት አዛቢ መሆን የለብንም ሚዲያ የሰውን አመለካከት ሼፕ ያደረገን ያለው ስለዚህ እኛ በዚህ ገብተን የራሳችንን አስተዋጽኦ ማድረግ አለብን ብለን ዝግጅታችንን ጨርሰናል አሁን በሚቀጥለው ወር የመጀመሪያ ሙከራ ስርጭታችንን እናረጋለን ላይሰንሳችንን ወስደናል ከብሮድካስት ኤርላይን ነው ታይ ተዘጋጀን ያለነው ይሄንን ሚዲያ ግን ስናዘጋጅ ለኢትዮጵያ ኦዲየንስ ብቻ ሳይሆን ያዘጋጀን ያለነው ዙሪያው ላይ ያሉ ሀገሮች ኤርትራን አሁን ሚሽነሪ ለመላክ ይከብዳል ሚዲያ ግን እዛ ይገባል ጅቡቲ ሚዲያ ይገባል ሶማሌ ሚዲያ ይገባል ሳውዝ ሱዳን ሚዲያ ይገባል እነዚህን ቋንቋዎች ተጠቅመን መልእክቶችን በብሮድካስት ሚዲያም የምናሰራጭበት ሁኔታ ነው ያደረግን ያለነው ማለት ነው። ሩ ሐሳብ ነው ያነሳው አንዳንዶቹን ቀጣዩን ጥያቄዎች ግን መንገድ አንስተታቸዋል ግን በደንብ እንሄድባቸዋለንና ወደ ሚከተለው ጥያቄ ሳልሄድ ድግሞሹ እንዳይመጣ በተለይ ከወንጌል ትርጭት አንጻር ብዙ ጊዜ የጀማ ስብከቶች ተጠቀሙ ነበር ጂሰስ ፊልም ነበር ሌሎችንም አማራጮች ለወንጌል ስርጭት ተጠቀሙ ነበር ብዙዎቹ መንገዶች ትላንት ውጤታማ ናቸው በራሱ ልክ በትላንት ልክ ዛሬ ላይ መተው ላይ ሰሩ ይችላሉ እንደው ሁለት ነገር አንድ ላይ ላንሳል በመጀመሪያ አሁን ኢትዮጵያ ውስጥ ምን አይነት የወንጌል ስርጭት ስልት በነጠቀም ይሻላል ይሄን አንድ ያዘልኝ ሁለተኛ ደግሞ አንተ ምትመረው ተቋም በወንጌል ስርጭት ላይ ምን አይነት ስትራቴጂ አስቧል ለነገ ያብር አንድ የወንጌል ማሰራጫ ዘዴ የለውም ማልሰጠንም የወንጌል ማሰራጫ ዘዴ ቁጥሩ ብዙ ነው የወንጌል ማሰራጫ ዘዴም ጠቃሚ ነው ወይስ አይደለም የሚለው ሚለካው በሚያመጣው ውጤት ነው። አዎ አንዳንዴ ሰዎች ከፊሊንጋቸው ከስሜታቸው ተነስተው እኔ ይንን መንገድ አልወደውም ስለሚሉ ያንን መንገድ ሊቃወሙት ይችላል። ያ መንገድ እኔ በመወደዴና ባለመወደዴ ላይ አይመሰረትም። ለምሳሌ እኛ ኢየሱስ ፊልምን ይዘን ስንወጣ ሪስኪ አገልግሎት ሲደረግ ነበር። ግን ወንጌል ሂዱ ስለሚል ሪስኩን አቮይድ አድርገ ልሰራ ይችላል። አንዳንድ ከተማ ላይ ያሉ ቸርቾች ይፈራሉ ስንመጣ ገናኛ አንዳንዶቹ በደስታ ይቀበሉናል አንዳንዶቹ ይፈራሉ ለምን ያ ነገር ይዞት የሚመጣው የራሱ ፈተና ስላለው ማለት ነው ስለዚህ እኔ በመወደዴና ባለመወደዴ ላይ አይደለም የጌታ ተዛዝ የሚፈጸመው ግን እንዳልኩ ውጤታማነት ግን መለካት አለበት እሱን ፈልጌ ውጤታማነት መለካት አለበት ቀደም ትንሽ ነካ ስላረክ ስትሪት ኢቫንጀሊዝም እኛ ያን ያህል ስትሪት ኢቫንጀሊዝም የማይክ ስትሪት ኢቫንጀሊዝም አይደለም የኛ ስትራቴጂያችንም ዋን ቱ ዋን ነው መጀመሪያ የተመሰረተው ማለት ነው ትራክቶች አሉን አንድ ሰው በግል መንገድ ላይ ያስቆመን አንድን ግለሰብ የመመስከር ስራ እንሰራለን በፊትም አሁንም እንሰራለን ኢኒሼቲቭ ኢቫንጀሊዝም እንለዋለንና ሄደ ግለሰብን አግኝተ መንገድ ላይ 10 ደቂቃ 5 ደቂቃ ጠይቀ ቆመ መስበክ መጽሐፍ ቅዱሳዊ ነው ብለን እናምናለን እሱ ብቻ ሳይሆን በጣም ውጤታማ መንገድ ነው አሁን ያ እንግዲህ በጣም እንትን ይያለ መጥቶ ማይክሮፎንም ይዞ ወጥቶ ሰው ይሰማ ላይ ሰማም ዝም ብሎ አንዳንድ ሲቲ ሴንተሮች ላይ አንዳንድ አደባባዮች ላይ ከፍተኛ ጩኸት የሚሆንባቸው ሁኔታዎች አሉ። እነሱን ቁጭ ብለን መመዘን አለብን። ግሬት ኮሚሽን ነሰሰሊ እነዚህ ነገሮች ነው ፕሮሞት የሚያደርገው ማለት አይደለም። እኛ ግን ኢኒሼቲቭ ኢቫንጀሊዝም ግን ወጥቶ መመስከርን ግን የኢየሱስ ፊልምም ይዘን እንሂድ በሚዲያም እንሂድ ትራክትም እንበትን አንድ ላንድ ሰዎችን መንገድ ላይ አቆመንም እንስበክ ወንጌል ሂዱ ከሚለው ጋር በጣም ይያያዛል የሚል ግልጽ አቋም አለ። ላለፉት አመታት ፕሮሞት ያደረግነው እሱን ከዚህ ጋር ተያይዞ ኢቫንጀሊዝም ምን እንደሆነ ልንገራ። ኢቫንጀሊዝም አንድ ጥያቄ ልጠይቅ ለምሳሌ አንተ በህይወት ኢቫንጀላይዝ ይደረጋል? በህይወት ወንጌል ይሰበካል? በያምናለሁ። እንዴት? ክርስቶስን መስለህ መኖር ከቻልክ ሰዎች ካንተ ክርስቶስን ሊያዩት ይችላሉ። በህይወት ወደ ክርስቶስ አትራክት ያደርጋል። ባፍስ ካልተናገርክ ግን ኢቫንጀላይዝ አላረክ። አንድ ሰው ሞራላዊ ሰው ሆኖ እምነት ሳይኖረው ኤቲስትም ሆኖ ጥሩ ህይወት ሊኖር ይችላል። ኖ ከሞራል አንጻር ሳይሆን ክርስቲያኖስ አሁን ስለ ክርስቲያኖ ክርስቲያኖም ጥሩ ህይወት ሆኖሮ ጥሩ ህይወት የመኖሩን ምክንያት ስካልተናገረ ድረስ ኢቫንጀሊዝም ሙሉ ያረጋል።
መናገር ራሱ ኢቫንጀሊዝም ቤዚክ ሩት ወርዱም በራሱም እኮ ዶክተር ግርማ እንደው ግዚያና ተፋም እንጂ መናገርም እኮ ሙሉ አይሆንም ምክንያቱም ህይወት የሌለው መናገር ሰው ነው ክርስቶስ ሊያመጣ ይችላል ኦፍ ኮርስ እሱን እኮ ተስማማለ ግን ምንድነው መሰለ አሁን አየሩን እየተቆጣጠረ ያለው በህይወት ይመስክራለው ሚለው ነገር ነው በህይወት ብቻ አትመስከረም በህይወትም በቃለም ነው የምትመስከረው ያስማማ ኢቫንጀሊዝም የሚለው ግን ቃል ኢቫንጀሊዝም የሚለው ራሱ ሩት ቃሉ ከግሪኩ ጀምረ አማርኛውን በተረጉመው ወንጌል ስርጭት የሚለው ወንጌል ስብከት የሚለው ቃል አፍን ከፍተ ስለ ኢየሱስ ክርስቶስ ስለምትኖርበት ስለምትኖርለት ጌታ መናገር ነው አሁን ሰው መናገርን ቤተኛው መናገር ሄኮ ሲባል በሚዲያ ተናገር በትራክት ተናገር በሶሻል ሚዲያ ተናገር ቤተኛው ፕላትፎርም በሚፈጥርልህ እና አንተ እድሉ ባለ ቦታ ላይ የጌታ ኢየሱስ ክርስቶስን ስም ጠርቶ እንደሚያድን መናገር አለበት እኔ ምኖረውም ይሄንን ህይወት ምኖረውም እሱ በህይወት የከሰራው ስራ ነው ብሎ አንድ ሰው ክርስቲያን መናገር አለበት የትኛው ማጋጣሚ ላይ ግን ክርስቶስ ስሙ የሚጠቀስበት ወይም ፕሮሞት የሚደረግበትን አጋጣሚ ዘግተን ቤታችንን ዘግተን ጥሩ ህይወት ብቻ መኖር በራሱ መጨረሻ ላይ ኢቫንጀሊዝም ነው ብሎ መደምደም አይቻልም 50% ተጉዘን ሊሆን ይችላል ያንንም በማረጋጭ ሙሉ ያደርገውም አዎ የሚቀጥለው 50% ያለው መናገር ላይ ስለዚህ መናገሩ ላይ ውጤታማ ሆኗል የሚለውን መለካት ነው እንጂ ያለብን መናገር ግዴታ ነው ኢቫንጀሊዝም መደረግ አለበት ካልን ኢትዮጵያ ውስጥ ስቲል ከ126 ሚሊዮን በግምት ከሚነገረው ኢትዮጵያ ህዝብ ውስጥ 25 ሚሊዮን ክርስቲያን ቢሆን ወደ 90 ሚሊዮን ህዝብ ገና ወንጌል በትክክል አልገቡ አሁን ወደ ቅድሙ ጥያቄ አሳጥረ ነገረኝና 90 ሚሊዮን ህዝብ በምን አይነት ስልት እንድረሰው ወደ ማህበረሰቡ ስትሄድ ማህበረሰቡን መስለ ትሄዳል ዩኒቨርሲቲ ስትሄድ ወንጌል የምትደርስበት መንገድ አለ የከተማ ማህበረሰብ ወንጌል የምትደርስበታል ሰሜን ስትሄድ ወንጌል የምትደርስበት መንገድ ሌላ ምስራቅ ስትሄድ ማህበረሰቡ ልዩ ነው የምትደርስበት መንገድ አለ ከዛ መሃል ሀገር ደቡብ ኢትዮጵያ ስትሄድ አፕሮቹ የተለየ አንድ በጥናት ላይ የተመሰረተ ማህበረሰብን ያማከለ ስትራቴጂዎች በየጊዜው ዴቨሎፕ መደረግ አለበት። ሁለት መንፈስ ቅዱስ መደመጥ አለበት። ምሪት መገኘት አለበት። አዎ መንፈስ ቅዱስ እነዛን የማያልቁ ስትራቴጂዎችን በሰዎች ውስጥ የሚፈጥረው መንፈስ ቅዱስ ነው። ስለዚህ አሁን ሰሜን ኢትዮጵያ ስትሄድ የጀማ ስብከት ማይክጄ ስብካለው ምናምን ብትል ገና ማህበረሰቡ በዛ ሌቭል ላይ ክፍት አይደል። እንደኔና አንተ እንደዚህ ሱፍ ለብሶ ራሱ መስበክ የራሱ ዲስአድቫንቴጅ አለ። የማህበረሰብ ባህል የሚባል ነገር አለ። የማህበረሰብ ስነ ልቦና የሚባል ነገር አለ። እዛ አካባቢ የሃይማኖት አባት የሚባል ነጠላ ሚለብስ የሚጠመጥም ነው። ስለዚህ ከማህበረሰብ በተቃራኒ መሆን የለብንም። እውነታችን ላይ ነው እንጂ ትኩረት ምንሰብከው መልእክታችን ላይ ነው እንጂ ትኩረት ማድረግ ያለብን። ባህላችን ማህበረሰቡን መምሰል አለበት። ባለፉት ዓመታት በዚህ በአውዳዊነት አንጻር ማህበረሰቡን መስሎ ወንጌልን በመስራት አንጻር ብዙ ስህተቶችን ሰርተናል። እውነቱን ለመናገር ወንጌል አማኝ ክርስቲያኖች ብዙ ስህተቶች ሰው አንድ ሰው መሐመድ ሆኖ ጌታን ከተቀበለ ስሙን አቤኔዘር ብለን ቀይረናል። መቀየር አለብን ወይ? መሐመድ ጌታ መከተል አይችልም? ልብስ አስቀይረናል። የቤት አሰራራችን በሙሉ እኮ ኢትዮጵያ ውስጥ እኮ ቤተክርስቲያን እኮ ክብ ነው እኮ። እኛ እኮ ምንሰራው እንደዚህ ነው። ሬክታንጉላር ነው ቤተክርስቲያን። ለምን? የመጡት ሚሽነሪዎቻችን በረዶ ካለበት ሀገር ነው የመጡት። ስለዚህ በረዶ እንዲንሸራተት አድርገው ነው እንዲምሰ። እኛ ሀገር በረዶ የለም አይዘም። ግን እኛ ስቲል ቤተክርስቲያን ምንሰራው እንደዚህ ነው። በቃ ስካልቸር የአምልኮ ሰዓታችን ኢትዮጵያ ውስጥ መጀመሪያ ማህበረሰቡ የሚያውቀው ቤተክርስቲያን ሰው 11 ሰዓት ተነስቶ ነው ቤተክርስቲያን የሚሄደው። እኛ ደግሞ 4 ሰዓት ማህበረሰቡ ሲመጣ እኛ እንሄዳል። ተክላቢቶች ነው። አዎ ካውንተር ካልቸራል የማህበረሰቡን ካልቸር የሚቃወም ብዙ ነገሮችን አድርገናል ማለት ነው። ስለዚህ ወንጌል በባህል ውስጥ ነው የሚያድገው። ከባህል ውስጥ የሚወስዳቸው ነገሮች አሉ፣ ከባህል ውስጥ የሚጥላቸው ነገሮች አሉ። ግን ለምሳሌ እንደ ልብስ እንደ ቤት አሰራር ምናምን ያሉ ነገሮች በእግዚአብሔር ዘንድ አንድ ስታንዳርድ የላቸው። የማህበረሰቡን መምሰል መስለው መሄድ ይችላል። ሌላው አከራካሪ ቋንቋ መጠቀም። ቋንቋ መጠቀም ላይ ኮን ይከራከራል። አንድ ሰው በሚገባው ቋንቋ መስበክ የወንጌል አገልጋይ ግዴታ ነው። አትመርጠው ያን ሰውዬ አንን ቋንቋ እንዲናገር ዛ ማህበረሰብ ውስጥ እንዲወለድ ያደረገው እግዚአብሔር ነው። ስለዚህ በዚህ ቋንቋ ነው የሚገባኝ ካልክ ሱም ማድረግ አለብን። ምክንያቱም ከውጭ ሀገር እንኳን የመጡ ሚሽነሪዎች የኛን ቋንቋ ለምደው በእኛ ቋንቋ ሊሰብኩን ነው የሰሩት። እኛ ግን የራሳችንን ማህበረሰብ በቋንቋቸው ለመድረስ ችግር አለብን።
ስለዚህ አንዱ ለምሳሌ የኢየሱስ ፊልም ስትራቴጂ ኢትዮጵያ ውስጥ በጣም ኢፌክቲቭ ሆነበት እንትን ቋንቋው ነው በየማህበረሰቡ ቋንቋ ስለቀረበ ነው አብዛኛው ኢትዮጵያ ህዝብንም ማወቅ አለበት ማንበብና መጻፍ አይችልም በተለይ ገጠር ያለው ያ ማህበረሰብ በቋንቋው ከዛ ቪዥዋል በሆነ መንገድ በጽሁፍ ሳይሆን በቪዥዋል ምክንያቱም ጽሁፉን ማንበብና ማንበብ አይችልም ቪዥዋል በሆነ መንገድ ሲቀርብለት ወንጌልን አለመቀበል አይችልም ቢቃወሙ እንኳን ገብቶታል ሲቃወሙ ገብቶታል የኛ ሐላፊነት ደግሞ ሰውየው ይቀበል ወይም ይቃወም የእግዚአብሔር መንፈስ ስራ ነው የኛ ሐላፊነት ሰውየው እስኪገባው ድረስ መልእክቱን የማድረስ ነው ስለዚህ ስንተከለለው መልእክታችን አይቀየርም ከእግዚአብሔር በተቀበልነው የመንፈስ ምሪት ስልታችን ሊለያይ ይችላል የሚለው ንውሰድ እስኪ ስለ ሚኒስትሪዎች እናውራ አሁን ትንሽ አንተ ምትመራውን ሚኒስትሪ ጀምሮ ቤተክርስቲያንን የመደገፍ ወይስ የመተካት ስራ ነው እየሰራችሁ ያላችሁት? የኛ የድርጅታችን የዓላማ purpose ምን ነው? ራዕይ ዓላማ ራዕይ ተልእኮ value ምን ነው? አራት ነገሮች አሉ። ቢሮአችን በትየር ተለጥፏል በግልጽ። ዓላማችን የዓላማችን ማለት exist ምን እናረጋው? ለምን ነው exist ምን እናረጋው? ለምን ነው እንደ ድርጅት ምን ኖረው? የሚለው የኛ እንደ ድርጅት ምን ኖረው ታላቁ ተልእኮ እንዲፈጸም ለመርዳት ነው መርዳት ሚለውን ኤምፋሳይዝ እናደርጋለን ማን ነው መርዳው ቤተክርስቲያን የኛ ሙላት ያለው ቤተክርስቲያን ውስጥ ነው ባለፉት አመታት ኢትዮጵያ ቤተክርስቲያን በሯን በደንብ ከፍታልናለች አንዱ ትልቁ እግዚአብሔርን ማመሰግንበት ነገር በዚህ ሀገር የኢትዮጵያ ቤተክርስቲያን የሰጠችን ድጋፍ ነው የሰጠችን በር ነው ግን ዝም ብሎ ደግሞ ይመጣ እንዳይመስል አገልጋዮቻችን ለማገልገል ሲሄዱ ስሊፒንግ ባግ ይዘው የቤተክርስቲያን ግቢ ውስጥ ነው የሚተኙት ከማህበረሰቡ ጋር ነው የሚበሉት ያቺ ቤተክርስቲያን ነው ፊድ የምታረጋቸው በቤተክርስቲያን ላይ ትልቅ አንኖ ነው በቤተክርስቲያን ላይ ቤተክርስቲያንን አንንቅም አናጣጥልም ቤተክርስቲያን ማለት እኛ ነን ስለዚህ እሱን ካደረክ ቤተክርስቲያን በትህትና ስትቀርብ ድጋፍን ትቀበላለች ስለዚህ የክርስቶስን ቤተክርስቲያን ዝቅ ብለ ሊፍት ታረጋለ ታነሳለ ማለት የሚኒስትሪ ዓላማ ቤተክርስቲያንን መደገፍ ነው የሚሽኑ ዋንኛ ተሸካሚ ቤተክርስቲያን እንደሆነች መርሳት አይዝገባንም ሚኒስትሪ ሲቋቋም ብሶ ነው ራስን በደንብ አርገ ዓላማን ዲፋይን ማድረግ አለብ ወይ ቤተክርስቲያን መሆን አለብ ራስ አይ እኔ አገልግሎት ነው መሰጠው ካልክ ደግሞ ማንን ነው መታገለግለው መታገለግለው ቤተክርስቲያን ነው ስለዚህ እሱን ዲፋይን አርገን ነው ላለፉት አመታት ይሄድ ነው እኛ ለቤተክርስቲያን ትሬት አይደለንም ቤተክርስቲያን እኛን ማትቀበልበት ምክንያት የለም እኛ ለቤተክርስቲያን አደጋ አንፈጥርማ ቤተክርስቲያንን ገብተን ስለመረዳ የራሷ አካል አድርጋ ነው ቤተክርስቲያን የምትወስድ አንድ የኢትዮጵያ ቤተክርስቲያን ተቋም ነን የተወጣጣ ነውም ከሁሉም ቤተክርስቲያናት ነው እናገለግለው ሰዎች ቲዮሎጂያችን ሚድል ላይ የቆመ ነው አጠቃላይ የወንጌል አማኞች ቲዮሎጂ ነው እንጂ የምንከተለው ለምሳሌ በልሳን ስለመናገር ወይም ደግሞ ስለመጠመቅ አናነሳምኛ እሱም በየአጥቢያ ቤተክርስቲያናችን እናደርጋለን ማከል ላይ የሆነ የእምነት አቋም ይዘን ቤተክርስቲያናትን መርዳት ቤተክርስቲያናት ጋር ስትሄድ አንከንፈርተብል መሆን የለባቸውም ወይም ደግሞ ይሄ አንተን ሲያዩ እንደ ችግር ሊያዩ አይገባም እንደ ትሬት ሊያዩ አይገባም አንተን ሲያዩ ሊያግዙን ነው የመጡት የኛ አካላት ናቸው ብለው መቆም አለባቸው እሱን ግን ሊያደርጉ የሚችሉት አንተ ደግሞ ቤተክርስቲያንን ማንጻሩ ስትደግፍ ነው ስለዚህ ሚኒስትሪ ከቤተክርስቲያን ከተለየ ዓላማውን ስቷል ቤተክርስቲያንና ሚኒስትሪ የተጣመሩ ናቸው ባይ ዘ ወይ ሚኒስትሪ ዘንድሮ የ21ኛው ክፍለ ዘመን ክስተቶች አይደሉም ሚኒስትሪዎች የአንደኛው መቶ ክፍለ ዘመን ክስተቶች ናቸው እግዚአብሔር ቤተክርስቲያኑን ሲሰራ አጥቢያ ቸርቾችም ነበሩ ከአጥቢያ ቸርች እየሄዱ ደግሞ የሚያገለግሉ የነበሩ ቡድኖች ነበሩ ለምሳሌ ጳውሎስ የሚኒስትሪ ቡድን ነው የነበረ ቤተክርስቲያናት ይተክላል ይሾማሉ ጳጳሳት ይሄዳሉ ሌላ ቦታ በቡድን ነው የሚጋዙት የነበረ እንደነ ጳውሎስ በጣም ብዙ ቡድኖች ነበሩ እነዚህንም ኮሚሽን ያደረገው እግዚአብሔር ራሱ ከአጥቢያ ቤተክርስቲያናት ድጋፍ ይወስዳል አንዳንዷ ቤተክርስቲያን ትደግፈዋለች አንዳንዷ ቤተክርስቲያን አትደግፈውም ለምሳሌ ፊልጵስዩስ ቤተክርስቲያንን ሲያሞግስ ሲያመሰግን ታያለ ለአገልግሎት በወጣው ጊዜ ከናንተ ውጪ በአገልግሎት የደገፈኝ የለም ብሎ ይቆማል
የቆሮንቶስ ቤተክርስቲያን ባንጻሩ እናንተን ለማገልገል ሌሎችን እየዘረፍኩ ከሌሎች ድጋፍ እየወሰድኩ እናንተን ሳገለግል ነከረምኩ እናንተን ያገለግልኩ አትደግፉኝም ነበር ሌላ ቦታ ላይ በእጁ ድንኳን እየሰፋ ያገለግልባቸው ጊዜያቶች አሉ። ስለዚህ ላንድ ቤተክርስቲያን ብቻ ያልተጠሩ አሉ። ሚኒስትሪ ማለት እሱ ነው ዲፊኒሽን። መጀመሪያ አብቃት አለ ወይ? ያኛው መረዳት አለ ወይ? ያውቁታል በቃ ቤተክርስቲያን ያብቃት እንዳለ ያ መረዳት እንዳለ ሲያውቁት አገልግሎቱን ያውቁታል ሲያዩት አገልግሎቱን ያውቁታል ይሄ ሊረዳን ይችላል ይሄ ሊያግዘን ይችላል ብለው ስለዚህ ሚኒስትሪ ከዛ አንጻር ነው መተርጎም ያለበት ብዬ ነው ማስቀምጠው። ስለዚህ ስጋት አይደለም ይያልከኝ አንተ አላማህን ካልተረዳህ ስጋት አይደለም አላማህን ካልተረዳህና ቤተክርስቲያንን ለማንቋሸሽ ቤተክርስቲያንን ለማሳነስ ቤተክርስቲያንን ለመበጥበጥ ከመጣህ ስጋት ነህ ስጋት ትሆናለህ። አላማህን ከተረዳህ ግን እኔ በማየው ቢያንስ ግሬት ኮሚሽን ባለፉት 45 ዓመታት ኢትዮጵያ ቤተክርስቲያን በሩን ወለል አርጋን የከፈተችለት ለምን ዝቅ ብለን ነው እናገለግለው? እኛ ይሄ በአጠቃላይ ስንመለከት አለቃችን ቤተክርስቲያን ነች። የኢንዲፔንደንት ቦዲ አይደለንም። እሱ ማወቅ አለበት። ቤተክርስቲያንን ካስከፋን ቤተክርስቲያንን ምን በጣበጥ ከሆነ መኖር የለብንም። የሆነ ጊዜ ላይ ቤተክርስቲያን በሙሉ አቅሟ ፋንክሽን ማድረግ ከጀመረች ማንፈልክ ሆነም ዲዞልቭ ማድረግ አለበት። ምክንያቱም መጨረሻ ላይ ኤግዚስት ማድረግ ያለባት ቤተክርስቲያን ነች። ግን ልብ በል ቀደም እንዳልኩ ሚኒስትሪዎች ከመጀመሪያውሉ በዲዛይን የእግዚአብሔር የተልኮ ማስፈጸሚያ ዲዛይኖች ናቸው። መጀመሪያውን የነበሩ ናቸው። እኔም ተጠርቻለሁ ቤተክርስቲያን ውስጥ ያለ አንድ መጋቢም ተጠርቷል። ግን ሮላችን የተለያየ ነው። ሚናችን ሁለታችን የተለያየ ነው። እግዚአብሔር አሰራሩ ልዩ ልዩ ስለሆነ ማለት ነው። ተወሰነ ጊዜ ወዲህ ሚኒስትሪዎች ከዚህ ማዕቀፍ ይወጣ ያፈነገጠ እይታ ስለሚታይ ነው እንጥያቄ ያነሳውትና መታረም ስላለበት መሆን ያለበትም አሁን አንተ ባልከው መንገድ እንደሆነ እንዲገነዘቡ ስለሚያስፈልግ ነው። እስኪ እንደው ባጭሩ አሁን ወደ እናንተ ሚኒስትሪ መለሳለሁ ግን እንዳረሳው ብዬ ነው። ባጭር ቃል ሚኒስትሪዎች እንዲያድጉ ምንድነው ማድረግ ያለባቸው? እንዲያድጉ እስኪ አጭር ነገር ንገረንና ተመልሼ ወደ እናንተ ሚኒስትሪ እመጣለሁ። ሚኒስትሪ በመጀመሪያ ደረጃ ሲቋቋም ሊሞላው ያለው ቤተክርስቲያን ሊደግፍበት ያለው ግልጽ ክፍተት ማየት አለበት። ምንድነው ወኔ መሙላው ክፍተት? ያንን ማወቅ አለበት። ያንን መሙላት አለበት። ያንን ደግሞ ቤተክርስቲያን ሪሊ ፍላጎቴ ነው ማለት አለበት። እዛ ላይ ሲያተኩር ያደገ ይመጣል። ለምን ቤተክርስቲያኖች ይጋብዙታል? እና አገልግለን ይሄ ክፍተታችን ይሄን እንሙላለን ስለሚሉት አገልግሎቱ ሰፊ ነው። ይሄ ከሌለ ግን የሚኒስትሪ ፍቃድ ወሰድክ ምን እንደምትሰራ አጣቀ ወይም ደግሞ አንተ ይዘህ የተነሳው ነገር የቤተክርስቲያን ክፍተት አይደለም። ኦሬዲ ቤተክርስቲያን ያላትና ሙሉ የሆነችበት ነገር ነው። አንተን አትፈልግ። ስለዚህ ሁሉም ነገር ማድረግ ይጀምራል። ወይም ደግሞ ምን ይደረጋል? እኔ ዛሬ ማደርገው ነገር ነገ ለቤተክርስቲያን መጠናከር ሚና ይጫወታለዩ ሳይጫወቱም አንዳንዶች ደግሞ በሆነ አጋጣሚ ገንዘብ እጃቸው ይገባል። ያንን ገንዘብ ማኔጅ የሚያደርጉበት መንገድ አንዳንዱ አሁን ለምሳሌ እኔ እነቱን ለመናገር የታረመ መሄድ አለበት ብዬ ከማስባቸው ነገሮች አንዱ የሆነ ቦታ ላይ ገንዘብ ይፈሳል በከፍተኛ ሁኔታ ማረም አለብን ብለው የኢትዮጵያ ቤተክርስቲያን አንዱ ትልቁ ጥንካሬዋ ራሷ ከአገር ውስጥ በመታቀኛው ሀብት ወንጌልን የወንጌልን ተልእኮ ስታስፈጽም የከረመች ቤተክርስቲያን ነች። ማዘር ቸርች የምትባለው የኢትዮጵያ ኦርቶዶክስ ቤተክርስቲያንን ብትመለከት በራሷ ነው የምትሄደው። አብዛኞቹ የኢትዮጵያ ቤተክርስቲያናትም በአገር ውስጥ ሀብት ነው ወንጌልን ሲያገለግሉ የመረው። አሁን ትመጣና ስልጣና ልሰጥ ስል አበል ከፍላል። አበል እኮ የራሱ ፐርፐዝ አለው። ገብቷል? ለምሳሌ ከሌላ ሀገር ከመጣ ገንዘብ ከሌለ ነው ማገዝ ባለብኝ ሁኔታ ላይ ማገዝ አለብኝ። ላይክ 100% እየደመሰስኩት አይደለም ያለው። ግን ሰው በዚህ መስመር እየተመረ በብዙ ከተሞች ውስጥ ያየውን ያለው እነቱን ለማናገር ይሄ በሚቀጥሉት አመታት ምን አስተዋጽኦ ያመጣል በኢትዮጵያ ቤተክርስቲያን ውስጥ እኔ አላቅም። በጣም ስጋት አለኝ። በዛ ላይ የቤተክርስቲያን መሪዎች ሆቴል ካልጠራቸው ማይገኙበት ሁኔታ እየተፈጠረ ነው ያለው። ኤግዚኪቲቭስ ሆነዋል። ኤግዚኪቲቭስ አይደሉም ማለት ሳይሆን ሆቴል ብቻ ሳይሆን ሆቴሉም ባላምስ ኮኮብና ከዛ በላይ ካልሆነ አይመጡም። አዎ ምንድነው ይሄ አልገባኝም። የወንጌል ተልእኮ ከዚህ ጋር የሚያያይዘው ነገር ምንድን? አሁን የቤተክርስቲያን መሪዎችን ከማክበር ካለማክበር አንጻር ተከበሩ ሰዎች ናቸው። ግን የተልእኮ ሴንተራችን የሆነችው ዋንኛ ማዕከላችን የሆነችው ቤተክርስቲያን ውስጥ ስትሰራው ማይገኝ ሰውና ሆቴል ስትሰራው የሚገኝ ሰው
የሆነ አበል ከፍለው ስለሆነ የሚመጣ ሰው ትክክል አይደለም ነው የሚያስበው። ተልኳችንን የተጠራንበትን ዋንኛ አላማ ዲፊት ይያረገን ያለ። ስለዚህ ሚኒስትሪዎች እሱን ላይ አስተዋጽኦ ያደረገን ከሆነ ቤተክርስቲያን በግሯ እንድትቆም ራሷን እንድትችል ሳይሆን ዲፔንደንት እንድትሆን እኛን እንድትመለከት ተመጽዋች እንድትሆን ያደረገን ካለንም ተንቀቃቂ ማረጋለብ አስተዋጽኦችን። ምክንያቱም ሰው ዝም ብሎ ጳውሎስ እንዳለ አየርን እንደሚጎስም ሰው አላደርግም ማለት እኮ ምሳራውን ነገር ገመግማለሁ ማለት አይደል? እየገመገምን መሄድ አለብን። ውጤት ያመጣ ነው የነገር ወይስ ቤተክርስቲያን ላይ ተጽኖ እየፈጠረ ነው የሚለውን ግምገማ ያስፈልገናል ብያስባል። ቀደም የናንተ ሚኒስትሪ ቤተክርስቲያን የመተካት ነው ወይስ የማገዝ ነው በሚለው ጥያቄ ላይ የማያሻማምል ሰጥተኛል። ይለ ቤተክርስቲያን ስጋት አይደለንም፣ አላማችን ቤተክርስቲያን ማገዝ ነው ብለሃል። ይሰመርበታል ጥሩ ነው። ግን ተያያዥ ጥያቄ ላንስ ይችላልፍ ማስተዋሻም ላይ ስለያዝኩት ነው። ቀደም የተወሰነ መልኩ ነካክተዋል። ኢትዮጵያ ቤተክርስቲያን ነው አንተ የምትመራው ተቋም ባይኖር ምን ታጣለች? በመኖራችሁ ምን አገኘን? እስኪ ባጭሩ ንገረኝ። የመጀመሪያው ደረጃ አዳዲስ ራዮችን ቤተክርስቲያን የምትሰፋበትን ራዮችን ይዞ በመምጣት ነው የመጀመሪያ መናገስ። ቤተክርስቲያን ሄደን እንቀሰቀሳለን። የቤተክርስቲያን መሪዎች እዚህ ጋር እኮ እንዲመደረግ ይችላል፣ ይሄ እንደዚህ መደረግ ይችላል፣ ያለንን ልምዶች ያለንን አሰራሮች እየተጠቀምን ኢንስፓይሪንግ ቪዥን ይባላል። ቤተክርስቲያን እንድትነሳ ራእይ እንዲኖራት ራየላትም ማለት ሳይሆን ያላየችውን እይታ እንድታይ ማስቻል ነው። አንዱ ትልቁ አስተዋጽኦአችን እሱ ነው። ሁለተኛ ስልቶች ይዞ መምጣት ነው። ያንን ራይ የምታስፈጽምበት ቅድም እንዳልኩ ኢየሱስ ፊልም ስልት ነው፣ ዲጂታል ስልት ነው፣ መሪዎችን መድረስ ስልት ነው፣ ልጆችን መድረስ ስልት ነው፣ ሴቶችን መድረስ ስልት ነው። ስልቶችን ማስተዋወቅ ነው ሌላኛው። አዳዲስ አሰራሮችን አዳዲስ አሰራሮችን ስልቶችን ማስተዋወቅ ሌላኛው። ማቴሪያሎች ቤተክርስቲያን በሚጎላት መሪዎች ማሰልጠኛ ማቴሪያሎች ማቅረብ፣ የልጆች መማሪያ ማቴሪያሎች ማቅረብ፣ የወንጌል ስርጭት ማቴሪያሎችን የስልጠና ማቴሪያሎችን ማቅረብ፣ ብዙ ቤተክርስቲያናት የቤተክርስቲያን ተከላ ካሪኩለም ምናምን እነዚህ የምናዘጋጃቸውን በጣም ብዙ ሺህ ቤተክርስቲያናት ይጠቀማል። አብዛኛውን እንበትናል፣ እናሰራጫል። እነዛ ስልቶች ያው ካሪኩለሙ ስልቱ የተጻፈበት ነው። እነዛ ስልቶችን የወሰዱ ያስፈጸሙ ቤተክርስቲያናት ዊን ያደርጋሉ። የዛን ያንን ስናይ እኛ በደስታ እንሞላለን። የኢትዮጵያን ቤተክርስቲያን እያገዝን ነው እና እነዚህ ነገሮች ሌላው አጋርነቶች እንዲፈጠሩ በቤተክርስቲያናት ኃይል የማስተባበር አቅም የማስተባበር አንድ ከተማ ስንሄድ አብረን እንስራ፣ በጋራ ብንሰራ በጋራ ድል እናገኛለን የሚሉ ነገሮችን። ስለዚህ ኢንስፓየር ቪዥን ራእይ እናነሳሳለን፣ ስልት ስትራቴጂ እንሰጣለን፣ ማቴሪያል እናመጣለን። እነዚህ ነገሮች ግን ቤተክርስቲያን በጊዜ ሂደት አቅሟ እየዳበረ ይመጣል። የዛኔ እዛ ሌቭል ላይ ስንደርስ ሚኒስትሪዎች ወይ ስልታቸውን ወደ ሌላ መቀየር አለባቸው፣ በአንድ ነገር ላይ መቆም የለባቸው። አሁን ለምሳሌ በኢየሱስ ፊልም ላይ ያደረግነው ድሮ ኢየሱስ ፊልም ቲሞች ነበሩ፣ ወደ 150 ምናምን ሰዎች ነበሩ፣ መኪኖች አሉን፣ ገጠሩን ሁሉ እንወጣ ነበር። አሁን እሱን አናደርግም። አሁን ምን አድርገናል? እቃውንና ፊልሙን ለቸርቾች ነው የምንሰጠው የራሳቸው ውስጥ። ምክንያቱም ቸርቾች የራሳቸውን ቲም መቅጠር ይችላሉ። እነሱ ማድረግ የሚችሉትን ነገር እኛ አንደግም። እንደሱ እያሰብክ በየጊዜው እየገመገምክ እዚህ ቦታ ላይ ውጤታማነታችን እየቀነሰ ነው። ክፍተት እኛ በእኛ ድርጅት ቋንቋ ሚሽናል ጋፕ ምንለው ነገር አለ። የት ጋር ነው የሚሽን ክፍተት ያለው መሞላት ያለበት? ሚሽናል ጋፕ ምንለው ሚሽናል ጋፕ አናሊሲስ እንሰራለን። ይሄ ቦታ ሪሊ የክፍተት ነው የሚሽን ክፍተት ነው የምንላቸው ቦታዎች ላይ ነው የምናተኩረው። ያለበለዚያማ ጳውሎስ እንዳለው ሌላው በሰራው መሰረት ላይ እየደገምክ መሄድ ምንም ውሃ ቢወቅቱት እንቦጭ ነው። በጣም ጥሩ ነገር አነሳ። አሁን የሚሽን ጋፑን እያያችሁ መስራት ጀመራችሁ። ከሱ ተነስታችሁ አሁን ሚዲያ እንደምትጀምሩ ነግረኛል። ሚዲያን ለመጀመር ምን አይነት ጋፕ አጥንታችሁ ምን ተጨባጭ ነገር አግኝታችሁ ሚዲያ የመጣችሁ? ወይስ ሚዲያ ይኑረን ብላችሁ ነው? አይደለም፣ እንደኛው ለመምሰል አይደለም። ጥሩ ነው። ጥሩ ሪሰርች ሰርተናል እኛ፣ ሰዎችንም ጠይቀናል። አሁን ለምሳሌ ብሮድካስት እንደ ሰማ ነው ከ45 በላይ
ኢቫንጀሊካል ወይም ደግሞ ወንጌል አማኝ ዙሪያ ያለ ሚዲያዎች አሉ። ዋንኛው ጥያቄያችን እነዚህ ሚዲያዎችን ደሞ ማህበረሰቡ ጋር ሄድ ሚዲያ ታዳምጣለ ወይ? ስንቱ የኢትዮጵያ ወንጌል አማኝ ክርስቲያን ሚዲያ ያዳምጣል? ከፍተኛ ፍራስትሬሽናል ከፍተኛ ተስፋ መቁረጥ ማዘናል በሚዲያዎቹ ከብዛታቸው ማዘናል። ስለዚህ ምንድነው ህዝቡ ታዲያ ሚዲያ ትልቅ አስተዋጽኦ ያደርጋል? ለምንድነው የማይሰማው? ለምንድነው ህዝቡ የማይሰማው? ለምንድነው ሚዲያውን ዘግቶ የተቀመጠው? እሱን ነው እኛ ጥናት ያደረግነው። ዋን ማንድ ናቸው? አንድ ሰው ነው በብዛት ሚዲያዎቹን የሚመራቸው? 24 ሰዓት አንድ ሰው ነው እንት የምታየው? በጣም ደግሞ ሚዲያ ላይ መውጣት የሌለባቸው ኮንቴንቶች ይወጣሉ? ማያንጹ ኮንቴንቶች ይወጣሉ? እነዚህ ሚዲያ ኮንቴንት ነው ኮንሱም ይደረጋል፣ ሰው ይጣቀማል። ስለዚህ እርሱ ጫና እየፈጠረ ነው። አንደኛው እንዳልኩ ይሄ በጣም በደንብ አስቦ አገናዝቦ የሚመለከተው ማህበረሰብ ክርስቲያን ሚዲያዎችን አቮይድ ያደረገ ነው። አንዱ የኛ ጥናት እሱ ነው። ሁለተኛው አገናዝቦ ደግሞ ማሄደው እነዚህን ኮንቴንቶች ኮንሱም ያደርግ ነው እየተጠቀመ አንተ ከዚች ከአዲስ አበባ የተወሰነ ኪሎ ሜትር ስትወጣ ያለው የአብያተ ክርስቲያናት መሪ አስተሳሰቡ በሙሉ በሆነ ሚዲያ የተቃኘ ነው። በቃ እውነቱን እኮ ነው የምነግርህ፣ በዛ አስተሳሰብ የተቃኘ ነው። ግን የአንድ ሜን ላይን ቤተክርስቲያን መሪ ነው። አኗኗሩ፣ አስተሳሰቡ፣ በአጠቃላይ አመለካከቱ የተቃኘው ግን ኮንሱም በሚያደርገው ሚዲያ ላይ ነው የተመሰረተ። እነዚህ ደግሞ የቆዩ የምንላቸው ቤተ እምነቶች ደግሞ ሚዲያ የላቸው አያስቡትም። ያ እሱ ነው እኛ በጣም እውነቱን ለምናገር አንገብጋቢ ፍላጎት ኒድ ነው ብለን ያሰብ። ሶስተኛው አንዳንድ አካባቢዎች ላይ አሁን ሚሽነሪ መላክ አትችልም፣ ግን ትክክለኛ የወንጌል መልእክት በቋንቋቸው መላክ ከቻልክ ግን ዘመኑ ትልቅ እድል ይሰጣል። ያንን ዘመኑ የሚሰጥን ትልቅ እድል መጠቀም ደግሞ አለብ። እሱን በሪሰርች ላይ ተመስርተን ቦታው ላይ ሄደን አስበን አይተን ነው ወደ መወሰን የመጣ ነው እንጂ ግሬት ኮሚሽን ሚዲያ ለመጀመር የዛሬ 10 እና 15 ዓመት 20 ዓመት ሊጀምር ይችላል አቅምም ነበረው አላመንበትም። አሁን ግን በሁለት መንገድ ያሉት ሁሉም ሚዲያዎች ብሎ በደምሳሳ መውሰድ ስህተት ነው። ቁጥራቸው ጥቂት ቢሆንም በጎ አስተዋጽኦ ያደረጉ ያሉ ስላሉ እነሱን ማመስገን አለብን። ግን ደግሞ አብዛኛው ማህበረሰባችን የሚጠቀማቸው ወይም ኮንሱም የሚያደርጋቸው ኮንቴንቶች ግን ማህበረሰቡን ሼፕ እያደረጉት ነው፣ አሳሰቡን እየቀየሩት ነው። እሱን ኢንተርቪን ማድረግ አለብን ነው አንድ። ሁለተኛ ከተማ አካባቢ ያሉት ምናምን ክሪቲካል የሚያስቡ የሚባለው ማህበረሰብ ጭራሽ ከናካቴው ክርስቲያን ሚዲያን አቮይድ አድርጎታል። ወደ ዩቱብ ገብቷል፣ አይመለከትም፣ መርጦ ነው ዩቱብ ላይ ምናምን የሚፈልገው። ሶስተኛው እንዳልኩ ሚዲያን ለኢቫንጀሊዝም መጠቀም እኛ ራሳችንን ፕሮሞት ማድረግ ሳይሆን የወንጌልን መልእክት በማህበረሰብ ቋንቋ ለማህበረሰቡ ማድረስ። እሱ አትሊስት መሬቱን እያለሰለስክ ዘሩን እየዘራ ትቆያል። እነዚህ አካባቢዎች ሲከፈቱ ሚሽነሪዎች፣ እግረኛ ሚሽነሪዎች ትልካል። ስለዚህ ይሄ አየር ኃይል ነው እንትን አድርገ ከእግረኛ ሚሽነሪ ጋር የምታጣምርበት ነው። ከኢቫንጀሊዝም አንጻር ካየሁ ማለት ከአንድ ሁለት ሳምንት ወይ ሶስት ሳምንት በፊት በእናንተ ፔጅ ላይ ቴሌቪዥን እንጀምር አንጀምር የሚል ነገር ተለጥፎ ነበርና ከተወሰነ ጊዜ በኋላ ደግሞ ስቱዲዮ ገንብታችሁ እንደጨረሳችሁ ሰማሁ። ታዲያ ገንብተው ከጨረሱ በኋላ ለምን ትጠይቁናል አይነት ነገር ሰዎች ሲናገሩ ስለሰማሁኝ፣ ቀድማችሁ ሪሰርች ከሰራችሁ ግን አሁን ቴሌቪዥን እንጀምር አንጀምር ኦልሬዲ ካለቀ በኋላ ነው እና ለስሙ ነው ጠይቀናል ያላችሁት ወይስ የሚለውም ነገር ብዥታ ስላለ ነው ሰው ላይ። አክቹዋሊ ብዙም እንትን አይደለም፣ ያልከውን መውሰድ እንዳለ በቂ ይመስለኛል። ኖ ስቱዲዮ ነሰሰሪ የሚገነባው ከቴሌቪዥን ጋር ብቻ ተያይዞ አይደለም። እኛ በጣም ብዙ የጂሰስ ፊልም የቋንቋ ትራንስሌሽን ስራዎችን እንሰራለን፣ የደቢንግ ስራዎች፣ ቮይስ ኦቨር ስራዎችን እንሰራለን። ስቱዲዮ አንዱ ትልቁ ጠቀሜታ እሱን ነው የሚሰራው። ከዛ በተረፈ ደግሞ ሪሰርቾችን በትነናል በየከተማው የዛሬ አመት አካባቢ በትነን አናላይዝ አድርገናል። ይሄ በቅርብ የወጣው ዝም ብሎ በቅርብ የወጣው እንትን ነው ምን ይባላል መሰለ ካምፔን ነው፣ የፕሮሞሽን ካምፔን ነው። ኦኬ፣ በዛ እንውሰደው፣ ምንም ችግር የለውም። አክቹዋሊ የፕሮሞሽን የለውም። ያነሳሁን ሀሳብ ወስጄዋለሁ፣ የሚጠቅም ይመስለኛል። ምክንያቱም እዚህ ላይ የምናነሳቸው ሀሳቦች ሚኒስትሪዎችና ቸርቾች ላይ የሚጠቅሙ ሀሳቦችን ወደፊት ማምጣት ተጨማሪ ግብዓት እንዲሆን ማድረግ ነው። አንድ ነገር ላንሳልህ ዶክተር ግርማ፣ አንተ መንፈሳዊ መሪ ነህ፣
እንደገና ደግሞ የማህበረሰቡ አካል ነህ። ኢትዮጵያ ውስጥ ነው የምትኖረው። ኢትዮጵያ ውስጥ አሁን ያለውን የእርስ በርስ ግጭት እና ቀውስ አሁን ያለንበት ሁኔታ እንዴት ታየዋለህ? የመፍትሄ ማሳብ ስጥ ብትባልና የመፍትሄ ሐሳብህ የመጨረሻ ተቀባይነት ቢኖረው ምን አይነት ከሰላም አንጻር ምን ትልል ነበር? ከቤተ ክርስቲያን አንጻርስ ምን ትልል ነበር? ስለዚህ ሶስት ጥያቄ አንድ ላይ ሰጠው አሽከምከኝ ነው ይባላል። ካመጨም ዲያሎ ጥያቄዎች ናቸው። ጉድ ሉክ መጀመሪያ ላይ የማህበረሰብ አካል ነው እነት ነው። አሁን እናንተ ምን ሰራውን ይሄን ፕሮግራም በአብዛኛው የሚያዳምጣን ሌላ ግሩፕ የለም ባለንም በአብዛኛው የሚያዳምጣን የወንጌል አማኙ ማለት የወንጌል አማኙ ነው። ሌሎችም ይሰሙታል ግን በጣም አነስተኛ ነው ቁጥሩ። which means ምን ማለት ነው? ያንተ ኢንፍሉዌንስ ሴንተር ያለው የወንጌል አማኙ ነው። በጣም ጥሩ። አሁን እኔ መጀመሪያ ያለብኝ ከኢንፍሉዌንስ ሴንተር ነው። እውነት ነው። እስማማለሁ። ተጽዕኖ ከማረግበት ሴንተር ነው መጀመሪያ ያለብኝ። መጀመሪያ ወንጌል አማኙ ማህበረሰብ ለሰላም ኮንትሪቢዩት ያደረገ ነው ወይ የሚለው ነው መጀመሪያ መጠየቅ ያለብን። ሌላ ላይ ጣታችንን ከመጠቆማችን በፊት በወንጌል አማኝ ሴክተር ውስጥ የምንመራ ሰዎች እሱን ብናደርግ አገርን እንረዳለን። ለምሳሌ ሁሉም በየአካባቢው ያለውን ቢሰራ አገሪቱን እንረዳለን ነው ማለት። ስለዚህ አሁን እኛ ኢንፍሉዌንስ ሴንተራችን ይሄ ከሆነ ከዚህ እንነሳ። እኛ ጋር ያሉ መጀመሪያ ለማስተራቅ ስትሄድ አንተ ታረክም ሆነልብ አትራክቲቭ አይደለም። አንተ መጀመሪያ አርስ በርስ እየተፋጨህ ለማስተራቅ ምናምን የሰላም ሐሳብ ምናምን ይዘህ ስትሄድ አይ ቲንክ እንደሱ አይነት ምላሽ አግኝተናል ከሆነ ቦታ በጣም አስደንጋጭም ነበር። ያ ኦፍ ኮርስ ሪያሊቲ ነው። እኔም በሁሉ መልሰው የምችለው ነገር ነው። ስለዚህ መጀመሪያ እኛ ሰላም ፈጥረን አንድ ላይ መቆም አለብን እንዴ? አሁን ይሄ በዘር መከፋፈል ምናምን እንደዚህ በዘር ተከፋፍሎ መናጨት ምናምን ቤተክርስቲያን ውስጥ የለም ወይ? ወይስ አንድ እንደውም ነው ክሪቲካሊ የምጠይቀው ነገር አለ። ዘረኝነት ከቤተክርስቲያን ወደ ውጭ ነው ኤክስፖርት የተደረገው ወይስ ከውጭ ወደ ቤተክርስቲያን ነው ኢምፖርት የተደረገው? ከቤተክርስቲያን ወደ ውጭ ነው የሄደው። ፐርፌክት። በኔ ሳቤ ነው ተመልካቾችን ይቅርታ ጠይቄ ምክንያቱም ሌላውን ሰው ሳልጫን ማለት ነው። አዎ ማለት ምንድነው ኮንክሉዥኑ በጣም ከባድ ቢሆንም አይ ይሄን ያልኩበት መንገድ ባለፉት አመታት ውጩ ደና በነበረበት ጊዜ እኛ በዘር እናጭ ስለነበረ ነው ይሄን ያልኩ። በጣም ጥሩ ነው። ማለት አንጻራዊ ሻል ነበር ውጩ ማለት ማያምነው ስለ በእኛ ሰርክል የሌለው ከኛ የተሻለ ነበር አብሮ በሰላም ይኖር ነበር። እኛ ግን ዘር መስረት ያደረገ ጦርነት ውስጥ ነበር። በጣም ጥሩ ነው። ጥሩ ነጥብ ነው ያነሳው። ስለዚህ ከኛን በመፍትሄው መጀመሪያ እኛ እኔና አንተ ለዛውም ክርስቶስ ኢየሱስ የሞተልን ለማስታረቅ ብሎ በመስቀል ላይ ሞተ ጌታ ያለን ሰዎች እኛ ሳንታረቅ ስለ ሀገር እርቅ ማውራት በጣም ይከብዳል። ስለዚህ እኛ ይሄ እንደዚህ ክፍፍልን ምናምን ኤክስፖርት እያደረግን ከሆነ መጀመሪያ እሱ መግደል ነው ያለብን። መጀመሪያ ማጥፋት ያለብን ነገር እሱ ነው። ሁለተኛ አሁን ባለው አገራዊ ሁኔታ ውስጥ ከፍተኛ ብጥብጦች የተካሄዱባቸው ከተሞች predominantly ወይም በብዛት የወንጌል አማኞች ያሉባቸው አይደሉ? ከተሞቹን ብንጠቅሳቸው እከሌ ከተማ ብለ እከሌ ከተማ ብለ በከፍተኛ ሁኔታ የወንጌል አማኞች የተሳተፉባቸው የመሯቸው ናቸው። ስለዚህ መፍትሄ ከራሳችን ነው መጀመሪያ መነሳት። ባለመድኃኒት ወይ ራስን አድን እንደሚለው መድኃኒት አለን ምንል ግሩፖች መጀመሪያ ራሳችንን ማዳን አለብን ብዬ ነው ማለት ነው። እኛውን የዘንድሮ አመት የመሪዎች ኮንፈረንሳችን ታይትል የታረቁ አስታራቂዎች ነው ማለት ነው። መጀመሪያ እኛ እንታረቅ ከዛ እናስታርቅ ሚል ነው አይዲያችን። እዛ ላይ ነው የሚመሰረተው። ስለዚህ እሱን እኔ አሰምራለሁ ለሀገርም አስተዋጽኦ እናደርጋለን ብዬ ነው ማስበው። በጣም ግን የሚያሳስበኝ ፓራዶክስ የሆነው ነገር ምንድነው? እውነት አለን ይያለን ለዛውም በመስቀል ላይ የሞተ ለሰላም የሞተ ጌታ አለን ይያለን ሰላምኛ ጋር ከሌለ አትራክቲቭ አይደለም እሱ። እኔ በጣም ያሳዝነኝና መቆዝምበት ነገር እሱ ነው። እውነቱን ለማናገር እሱ ነው። በአገር አቀፍ ደረጃ አስተዋጽኦ አድርገብትባል ይሁን አገራችን ውስጥ ቼንጅ መጥቷል። በጎ ነው ቼንጁ መጥፎ ነው ቼንጁ ሌላ ጉዳይ ነው።
እኔ እሱን አልገመገምኩት በዛ አሚን እዛ ግምገማ ውስጥ አልገባውም አሁን ቼንጁ ፕሮግረስ ያደርግ ቼንጁ ፌቨር የሚያረጋቸው ሰዎች አሉ ቼንጁ ዲስአድቫንቴጅ የሚያረጋቸው ሰዎች አሉ ሁለቱም ሰዎች በጥንቃቄ መጓዝ አለበት ነው ማለት ላይክ ምክንያቱም ዓለም ዳይናሚክ ነች ትቀያየራለች በምትቀያየርበት ጊዜ ዛሬም እድል አለኝ ብለ ሌላ ሰው መጨቆን የለብህ የሊደርሺፕ ሳይንስ ምን ይላል መሰለ ፓወር ኢዝ ዳይናሚክ ፓወር ይቀያየራል ዛሬ አንዱ ጋር ያለው ነገ አንዱ ጋር ያለው ስለዚህ ሚስ ትሪትመንት መኖር የለበት ይሄኛውም ቅያሜና ሪሴንትመንት ሊኖር አይገባም ምክንያቱም ዓለም ስለምትቀያየር በቃ ነገሮች ትላንት የነበሩ ነገሮችን በመመኘት ጊዜን ልታጠፋ አትችልም ላይ ሙቭ ያረገ ነው እድልም ዛሬ አገኘው ሚለው ሰው ደግሞ ሚቀየር እንዳይመስለው መጠንቀቅ ስለዚህ ነው ኢትዮጵያዊ አባባል አለ አንድ እንደዚህ ነው የሰው ሳይሆን የጊዜ ጀግና ነው ያለው ይላል ለምን ስለሚቀየር ዛሬ ጀግና ምናም አይነካም ምናምን የተባለ ሰው ነገ መግቢያ ይጠፋዋል ግን ሰው ከታሪክ ብዙ አይማርም ለክ እሱ ደሞ እድል ሲሰጣው ከሱጭ ያለው አይመስለውም ለነገ ሳይል ይናገራል ለነገ ሳይል ያደርጋል ለነገ ሳይል ሰዎችን ይጎዳል ሚስትሪት ያረጋል ከዛ በኋላ እሱም ይገባል የኛ ሀገር እንደዛ ነው የተጎዳችው እኔ ከሁሉ በላይ ግን ምለው ምክርህ ቢሰማ ብትለኝ ማለት ነው አገርን አገርም ያረጋው በህግ መመራት መሪዎች በህግ መመራት አለባቸው ህዝብ በህግ መመራት አለበት ማይ ብራዘር እኔ እና አንተ እኮ ላትወደኝ ትችላለህ ክርስትና ከለወጠህ ወንጌል ከለወጠህ ውደደኝ ግን እንደ ግለሰብ የአይኔ ቀለም ላያምር ይችላል ግን ድንበሬን እንዳታልፍ ግን የሚከለክል ህግ መኖር አለበት ብዙ ሀገሮች ሄጄ ያየሁት እሱን አንድ ነጭና አንድ ጥቁር ጎረቤት ሆነው ሲኖሩ ሰላም ላይባባሉ ይችላሉ ግን ይሄኛው ወደዚህኛው ክሮስ የማድረግ አይፈቀድለትም ምን አለው ህግ አለ አንዱ አንዱን ሲበድለው ህግ ጣልቃ የሚገባበት መንገድ መድሎ ካለው አገር የለም አመኔ በህግ መገዛትን በህግ መመራትን የእግዚአብሔርን ህዝብ ከሌላው ህዝብ የሚለየው ስለ እስራኤል ህዝብ መጽሐፍ ቅዱስ ሲናገር ህዝብን ስለወደድከው ህግ ሰጠው ይላል የተወደደ ህዝብ መሆኑ መገለጫው ህግ ሲሰጥ ህጉ ደግሞ በጣም ስታየው የእግዚአብሔር ህግ በጀስቲስ ላይ ተመሰረተ ፌር የሆነ ህግ ሚስትሪት እንዳታረግ ወንድምህን እንደዚህ የሚሉ ነገሮች የታጨቁበት ህግ ነው ያለው የእግዚአብሔርን ህግ ቢተገብር እስራኤል መልካም ይሆንለት ነበር እንዲሁም አገራችን ውስጥ ህግ አንተ በህግ መብት ያለ ዜጋ መሆን አለብህ በህግም ደግሞ የምትጠየቅ ሰው መሆን አለብህ የዛኔ ብዙ 100% ችግር ባለንም ብዙ ችግር ይፈታል የሚል አቋም አለኝ ስለዚህ እኔ በህግ ነገሮችን እንስራ የዛኔ ሰው ቅሬታ ታስሮ እንኳን ሲወጣ አንድ ሰው ሰርቭ አርጎ በህግ ሰርቭ ከታሰረ አይጎዳም ያለ ህግ ካሰርከው ግን ውስጡ ይጎዳል ለዚህ ነው አበሻ በህግ ከተወሰደችው በቅሎ ይልቅ ያለ ህግ የተወሰደው ጭብጦ ይቆጨኛል የሚለው በህግ ምንም ነገር ብታረገው አንድ ሰው በህግ ነው የተፈረደብኝ ካለ በህግ ነው የተሰራው ካለ ይቀበላል ያለ ህግ ግን ነገሮችን የምታደርግ ከሆነ ግን ዛሬ ብቻ አይደለም ለሚቀጥለው ትውልድም ቅርሾ ያስቀምጥክ ነው ያለው ስለዚህ እኔ ምከርብባል ማለት ያን ያህል ነው ተጽኖ ያለኝ ሰው አይደለም በዛ ደረጃ ግን እንደው ሰው ምኞት አይከለከልም አንተም ደግሞ ስለጠየቀኝ ማለት ነውና እንትም ቢኖረኝ በህግ የሚመራ ማህበረሰብ መፍጠር አማራጫችን ነው ብዬ ነው ማስበው ቤተክርስቲያን ላይስ እንደው የግርማው ሳኔ ልክ እንደሚሄዱን ህግ የመጨረሻው ቢሆን ምን ተወስናለህ ዛሬ ያለችውን ሁኔታ አይተ እንዲስተካከል እንደው ላስተምር ምናምን አለ የምትለኝ ማህተም አርግበትና ከዛሬ ይተገበራል የምትባል ያው ምን ታደርጋለህ እኔ በመጀመሪያ ደረጃ ዳይቨርሲቲያችን እንደተጠበቀ ሆኖ የተለያየ ልዩነታችን እንደተጠበቀ ሆኖ የቤተክርስቲያን አንድነት ላይ አቅም ያሳጣን ጉዳይ ነው የቤተክርስቲያን አንድነት
በጣም ማዝነበት ጉዳይና አቅም ያሳጣን ጉዳይ የቤተክርስቲያን ነው። ኢቫንጀሊካል ኮሚኒቲ ውስጥ በተለይ የወንጌል አማኝ ኮሚኒቲ ውስጥ በተለይ የማያው ነገር ራስ ወዳድነት ኢጎ የሚባል ነገር ይሄ የግለሰቦች ኢጎ ከእግዚአብሔር መንግስት ይልቅ ኢጎ በጣም ከፍ ያለ እነዚህ አሁን ቀደም እንዳልከኝ 3000 ቸርች 3000 ሚኒስትሪ ምናስመዘግበው ስላስፈልገን ብቻ እንዳይመስል ዳይቨርሲቲ በራሱ ዲስአድቫንቴጅ አይደል ካስፈልገውን ካደረክ ነው ግን ማቀፍ ግን የለን ማቀፍ የለን ማናችሁ ስንባል ብዙዎች ነን ወንድም ወንድሙን ይቃወማል አንድ ስብሰባ ውስጥ ገብቶ ስለዚህ ቤተክርስቲያንን ብትለኝ ነው መጀመሪያ ደረጃ አንድነት ነው ጌታ ኢየሱስ እኮ የጸለየው ረጅሙ ጸሎት አንድነት ነው ዮሐንስ ወንጌል ምዕራፍ 17 the longest prayer was about unity ለምንድን ነው ዩኒቲ የማይኖረው? ቀረብ ብዬ ለማየት ሞከርኩ ብዙ ቦታዎች ላይ ሪሊ የማይፈታ ችግር ስላለ ነው ወይ? ምናም ስትመለከት አይደለም። በግለሰቦች በእንግሊዝኛ ኢጎ የሚባለው እሱ ላይ ነው የሚመሰረተው አብዛኛው ነገር። እኔ ራሴን እይታ ነው መናገር። ግርማ አልታየ መሪና ተቋም ትመራለ ቤተሰብ ትመራለ በስርህም በተቋም ስር ደግሞ ተቋም አለ እናንተ ጋር ያው ስለማይበቃ ነው ዛሬ ያልነካካሁት እንጂ በእናንተ የተቋም አደረጃጀት በተቋም ውስጥ ብዙ ተቋም አለ ግን እንዶ አጠቃላይ መሪና ውሳኔ በጣም የተያያዙ ነገሮች ናቸው ምናልባት ለፓብሊክ ሊሆን የሚችል በውሳኔህ ይህን ባልወስነው የምትለው ነገር ግጥሞ ያውቃል ከዛ መማር እንችላለን በተለይ አንተ ምንድን ነው ከወጣት ወደ ጎልማሳ ይሄድክ ነው ምንድነው መሃል ላይ ነህና ለወጣቱም ቅርብ ነህ በእናንተ ተቋምም አንተ ያዲሱ ትውልድ መሪ ነህ አይደል ካንተ በፊት ሊባል ይችላል ወረድ በዛ አደረ ነህና ወጣቶች አሉ የሚከተሉ ሰዎች አሉ ሌላም ሰው ያያልና በዚህ በአመራ ላይ በነበርክበት ወቅት ሊሆን ይችላል አጠቃላይ ከውሳኔ አንጻር የምትጸጸትበት ነገር ግጥሞ ያውቃል ለህዝብ የሚሆን ከሆነ ማለት ነው። በአጠቃላይ አንድ ሁለት ብዬ ባልነግርህም ውሳኔ አወሳሰል ላይ በጣም ለእኔ ትልቅ ዲስአድቫንቴጅ ነው ብዬ ማስበው የተቆጣ የተበሳጨ ጊዜ የምትወስናቸው ውሳኔዎች ትልቅ ዲስአድቫንቴጅ ናቸው። በቁጣ ሰዓት የሚወስነው ነገሮች ሰው ስለሆንክ ያስቆጠዋል፣ ያበሳጨዋል። የዛኔ ቤት ሄዶ መተኛት ስሊፕ ኦቨሪቲ ይባላል። ተኛበት ሳተኛበት ቸኩለ የወሰንካቸው ውሳኔዎች ሰይጣን ይጠቀምባቸው ነገር ነው። የሰይጣን አሰራር በአጠቃላይ አንተን አንገር እንድትሆነ ማድረግና በዛ ጊዜ ውስጥ ውሳኔ እንድትወስን ማድረግ ነው። ልክ ሙሴ ተበሳጭቶ ሄዶ አለቱን እንደመታው እና ሚጸጸት ውሳኔ ውስጥ እንደገባ አንገር ውስጥ በሚገባበት ጊዜ እሱን ኮንትሮል ማድረግ አለመቻል ትክክል አይደለም። አዚ ማስተዋሳቸው ነገሮች በሙሉ አንድ ሁለት ብያል ነገርም ግን ለኔ ጥሩ አይደሉም ብዬ ማሰባቸው የወሰንኩት ውሳኔ እኮ ወይም ደግሞ የዛኔ በጣም ያበሳጨኝ ነገር ጀስቲስ ያለው እውነት ሊሆን ይችላል ግን ውሳኔህ ግን ዋይዝ አይሆንም። ግራ ቀኙን አይታተወሰነው የምትወሰነው ውሳኔና የዛኔ ውጦ መሄድ ወደ ቤት ሄደ ታኝተበት አንድ ሳምንትም ሁለት ሳምንትም ትተው ከዛ መተ ተመለሰ ሪቫይዝ አርከ ሞሰን እሱ አንድ ነው። ሁለተኛ ግን ውሳኔን በተመለከተ በአጠቃላይ እኔ ያው ከሊደርሺፕ ሳይንስ ማንጻር ነው መናገረው እኛ የሊደርሺፕ ትምህርት ቤት አለን አስተምራለሁ ኦርጋኒዜሽናል ሊደርሺፕ አስተምራለሁና እዛ ላይ ባጠናው ጥናት ምን ይላል መሰለህ ጥናቶች እንደሚያመለክቱት ሁሉ ጊዜ ግሩፕ ዲሲዥን የቡድን ውሳኔ ከኢንዲቪጁዋል ውሳኔ ሱፒሪየር ነው። ለዚህ ነው ብዙ ምክር ባለበት ድል አለ የሚለው መጽሐፍ ቅዱስ። ግን ሳይንሱ ደግሞ ሊደርሺፕ ሳይንስ ምንድነው ግሩፕ ዲሲዥን ኢዝ ኦልዌይስ ሱፒሪየር ዛን ኢንዲቪጁዋል ዲሲዥን። እዚህ አማካሪ መውይይት ፍጭት ያስፈልጋል። ጥሩ ውሳኔ አንዳንድ ያው ፕሮሰስ ስሎ ሊሆን ይችላል ግን አተጻጻፈት። ስለዚህ እኔ ከውሳኔ አንጻር እሱን መከራል ስለሰጠን ጊዜ ስለነበረንም ቆይታ በእይታ ሰብ
እጅጋር ያመሰግናለሁ። ምንም አመሰግናለሁ አለም። አድማጭ ተመልካቾቻችን ይህ እይታ ነው። ዛሬ ከዶክተር ግርማ አልታየጋ የነበረን ድንቅ ውይይት በዚህ ተጠናቀቀ። በሚቀጥለው ሳምንት በአዲስ ሐሳብ ከሌላ እንግዳ ጋር ወደ እናንተ እንመጣለን። ሻሎም።